ሁሉም ሰው በግሩ ይቆምና እናምልከው እስቲ ጌታን ሃሌሉያ ከሙዚቃው ጋር ጨብጨባችሁ ይሰማና ስለምህረቱ የምናገረው ነገር አለ ጨብጨባችሁ እልልታችሁ ይሰማ ዝቅበሩና በሽብሸባ ስምህረቱ ስለሱ ዝና ሰምቼ መጣው ሁሉን ተውኩና ከሰማሁት በላይ አዩት አይኖቼ እሱ ጋ ቀረው ስለምህረቱ ሲወራ እንዴት ነው ስለምህረቱ ስለሱ ዝና ሰምቼ መጣው ሁሉን ተውኩና ከሰማሁት በላይ አዩት አይኖቼ እሱ ጋ ቀረው ምረት ያገኘ ሰው እሱ ጋ ቀረው ምረት አግኝቼ እሱ ጋ ቀረው ሰላም አግኝቼ እሱ ጋ ቀረው ሕይወት አግኝቼ እሱ ጋ ቀረው በጭብጨባ ክብሩት ሲ ሆነላትም ሌላ ነገር ከሱ ጋር ይዟታል ፍቅር የለም አለች ከቶ እንደ እግዚአብሔር ቸርነቱ ምረቱ የበዛ አይገኝም የለም እንደ ጌታ አየው ምህረቱ አየው ቸርነቱን አየው ለተጠጋው አየው ሰው መውደዱን አየው ሁል ጊዜ አየው ከኔ ጋር አየው እልልታለ ለጌታ ለቸርነቱ ምስጋና ናብዙ ስለሚገባው ለጌትነቱ ከዚህም በላይ ለሱ እልልታ አለ ወይ ወት እልልታ ጭብጨባ ክብር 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 ይገባዋል ይገባዋል ጎራ ዘና ብያለው ዘና ብያለው ባንተ ክብር ስላየው ክብር ስላየው ልቤ ተደላደለ ሆነለት በቃ ባንተ አብሮ ተውቦ ነገስሳ እንዴት ነው እንዲህ ነው እንዲህ ነው እንዲህ ነው ለካ እግዚአብሔር ሲያስብ እኔ ነኝ የተፈወስኩኝም እንዲህ ነው ለካ እግዚአብሔር ሲያስብ አልሰማም ኮራ ያለ ኮራ ዘና ብያለው ዘና ብያለው ባንተ ክብር ስላየው ሞገስ ስላየው ልቤ ተደላደለ ሆነለት በቃ ባንተ አምሮ ተውቦ እንዴት ነው እስቲ ከነቅ እንዲህ ነው እንዲህ ነው እንዲህ ነው ነቅ እግዚአብሔር ሲያስብ ነገር የተሳካለት እንዲህ ነው እንዲህ ነው እንዲህ ነው ነካ እልልታ አለ ወይ ጩኸት አለው እንዲህ ነው ማለት እንዲህ ነው እግዚአብሔር ሲያስብ እንዲህ ነው እንዴት እንዴት እንዲህ ነው የተማረ ቸርነት የጠር እንዲህ ነው እግዚአብሔር ሲያስብ እንዲህ ነው እንዲህ ነው እንዴት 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 እንዲህ ነው እንዲህ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳ እንዲህ ነው እንዲህ ነው ለካ እግዚአብሔር ሲያስብ እንዲህ ነው ማለት እሲ እንዲህ ነው እግዚአብሔር ሲያስብ እንዲህ ነው እሱ ሲረዳ እንዲህ ነው እንዴት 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 እንዲህ ነው እንዲህ ነው እንዲህ ነው እንዴት ነው ከኔ ጋራ እንዲህ ነው እንዲህ ነው ለካ እግዚአብሔር ሲያስብ እልልታ ነው ወይ ጩኸት
እግዚአብሔር ሲያስብ በጭብጨባ መልልታችሁ ለማለች ከብቶ እንደ እግዚአብሔር ቸርነቱ ምረቱ የበዛ አይገኝም የለም እንደ ጌታ አየው ምህረቱን ቸርነቱን ለተጠጋው ሰው መውደዱን ሁል ጊዜ ከኔ ጋር ለማይተወኝ ሰው ሲበል እንደ ጌታ ምስጋና ናብዙ ስለሚገባው ለጌትነቱ ከዚህም በላይ ለሱም ይሰዋ እልልታ ድሮታ ነወይ ለጌታ ነወይ ሃሌሉያ ጭብጨባ ልልታ ይሰማው ዝቅ በሉና እስቲ ስለ ምረቱ ስለ ምህረቱ ስለሱ ዝና ሰምቼ መጣሁ ሁሉን ተውኩና ከሰማሁት በላይ አዩታል እሱ ጋር ቀረቡ ምረት ስለ ምረቱ የሚያቅሰው ስለ ምህረት ስለሱ ሰምቼ መጣሁ ሁሉን ተውኩና ከሰማሁት በላይ አዩታ አይኖቼ እሱ ጋር ቀረቡ ምረት ያገኘ ሰው እሱ ጋር ቀረቡ አንሰማም እሱ ጋር ቀረቡ ሕይወት አግኝቼ እሱ ጋር ቀረቡ ምረት እንዲበት ሳስበው ልቤ ተነሳ ውለታው እንዴት ይረሳ ምክንያቱ እንዲህ መሆኔ ሳስበው ልቤ ተነሳ ውለታው እንዴት ይረሳ ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎን አለ የሚል ሰው አለኝ ጌታ አለኝ ኢየሱስ አለኝ የሚፈውሰኝ የሚያድነኝ አለኝ አለኝ ጌታ አለኝ ኢየሱስ እልታለኝ አለኝ አለኝ እጌታ አለኝ ኢየሱስ አለኝ እጌታ አለኝ ኢየሱስ ሳስበው ልቤ ተነሳ ውለታው እንዴት ይረሳ ምክንያቱ እንዲህ መሆነ ስላለ ጌታ ሳስበው የሚ ሳስበው ልቤ ተነሳ ውለታው እንዴት ይረሳኝ ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎን አለ የሚል አለ ጌታ አለ ጌታ አለ የኔ ኢየሱስ አለ ጌታ አለ ኢየሱስ አለ አቤት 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 ስለምህረቱ ስለሱ ዝና ሰምቼ መጣም ሁሉን ተውኩና ከሰማሁት በላ አዩት አይኖቼ እሱ ጋር ቀረቡ ኢየሱስ ይሻለኛል ያስረብ ስለምህረቱ ስለሱ ዝና ሰምቼ መጣም
ተውኩና ከሰማሁት በኋላ አዩት አይኖቼ እሱ ጋ ቀረው እሱ ጋ ቀርቻለሁ ሚል እሱ ጋ ቀረው ምረት አግኝቼ እሱ ጋ ቀረው ሰላም አግኝ ይታወቅልኝ እሱ ጋ ቀረው ሕይወት አግኝቼ እሱ ጋ ቀረው እረፍት እሱ ጋራ እሱ ጋ ቀረው ሕይወት አግኝቼ እልልታ ጭብጨባችሁን ከፍ አድርጉና ሃሌሉያ ሰላም ለእናንተ ይሁን ያባቲ ብሩካን እንዴት አላችሁልኝ? እግዚአብሔር ትልቅ ነው። እንደ እግዚአብሔር ያለ ማንም የለም። አሜን። ክብር ሁሉ ለርሱ ይሁን። አሜን። ኦ አባቱ ስም ብሩክ ይሁን። አመሰግናለሁ። ስሜ አምልወርቅ ተስፋ ይባላል። የመጣሁት ልደታ ፍርድ ቤት ነው። እና ሲምን በጣም ወዷሉ ትምርቱን በጣም መከታተል ስለምወድ ከታተል ነበር እየተከታተልኩ ያለው አጋጣሚ እዚ ላይ እጥጣት ነገር ወጣብኝ በሚወጣብኝ ሰዓት እዚ ሰዓት እንቅርት ነው ካንሰር ነው ይያሉ እጨነቅ ነበር ከዛ ሆስፒታል ሄድኩኝና ካንሰርም ሊሆን ይችላልና እንትን በይታው አልኩኝና ሪፈር ለካቲት ተጻፈ። እዛ ከመሄዴ በፊት ግን ለዛ ሲሉኝ ሲም እዚ መጥቼ እንዲጸለይልኝ አደረኩኝና ተጸለየልኝ። ከተጸለለልኝ በኋላ ነው የሄድኩትኝ እዛ። እዛ ከሄድኩ በኋላ ግን አልጋ ያስኩኝ አልጋ ከያስኩ በኋላ መድኃኒት ሁሉም ነገሩ ከተሰጠኝ በኋላ እንትን ተደረገ ነፃ ነሽ የለሽም እዚህ ላይ ብሎ ሌላ ዶክተር ምንም ነገር የለሽም ብሎኝ ወጣሁኝ ወዲያውኑ ማታውኑ። ከዛ ዶክተሩ መጥቶ ግን እንትን እንዲልልሽ ድጋሚ ተቀረቢ ተባልኩ። እሺ ብዬ ቀረብኩ። በመቀርብበት ሰዓት ግን አይሆንም የሚያድግ ይሄ ካንሰር ነው እንጂ እንትን አይደለም አለኝ እንቅርት አይደለም አለኝ። በሚለኝ ሰዓት እሺ ብዬ ድጋሚ ምርመራ ተደረገና አሁን አልጋ እንዲስ ተደረኩኝ። አልጋ ያስኩኝ። በዛ መሃል ኦፕራሲዮኑ ተደረገ ተጠናቀቀልኝ በሰላም ከዛ ወጣሁኝ። እና ያ የወጣው ህመም ጥቁር አንበሳ ተላከ። ጥቁር አንበሳ ደግሞ ነፃ ነሽ የሚል ወረቀት ሰጠኝ። ህም እግዚአብሔርን አመስግኑልኝ። አሁን ላይ ሆኜ ሳወራው ቀላል ይመስላል እዚህ ላይ ሆኖ ሳወራው ግን የሆንኩት እንቅልፍ የለኝም ነበረ። ለሊት እንቅልፍ አልወስደኝ ከነቃሁ ነቃሁ ነው። ምግብ ቀዝቃዛ ነገር መውሰድ አልችልም። ከዛም አልፎ ለሊት ደግሞ ማንኮራፋት እንዲህ ነበረብኝ። አሁን ያ ሁሉ አለፈና ያንን ኦፕራሲዮን ከጨረስኩ በኋላ እንደገና ደግሞ አሁን እዚህ ላይ ኦፕራሲዮን በሆንኩ በስንተኛው ቀን እዚህ ላይ እንደ እንትና ያመኛል እግሬን ይጎትተኛል እንደዚህ ጎበጥኩኝ። ከዛ አሁን እንዲህ እየጎበጥኩ እያለ አይ አይሆንም እኔ ድኛለሁኝ አልኩኝና እንዲህ ጎብጬ እዛ ጋር መጣሁኝና እንዲጸለይልኝ እንዲህ ወረቀት እንኳን አላጻፍኩም። እዛ በሩ አካባቢ ሆንኩ ፓስተር መጣና እንዲህ እንዳለውኝ እዚህ ጋር ጭኖ ጸለየልኝ። ሲጸልይልኝ ተነሳውኝና አሁን ምርመራ ላድርግ
እኔ ደህና ነኝ ብዬ ሄድኩኝ ሆስፒታል። ሲሄድ አሁንም ሆስፒታል ኩላሊት ጠጠር አለብሽ አሉኝ። ኩላሊት ጠጠር ሲሉኝ አሁን አይ አይሆንም አልኩ፣ አሁንም አይሆንም አልኩኝ። እንደውም መጣሁና አሁንም ሁለት እንደገና እዛ መሀል ጋር ቆምኩኝና አይሆንም እያልኩኝ እያለቀስኩኝ የሪፈር ወረቀቴን ይዤ መጣሁ። ሲጻፍልኝ ሪፈሩን ይዤ መጣሁኝ እና በምንም ታምር አይሆንብኝም፣ የመጨረሻ ነው፣ ከዚህ በኋላ እላይ ላይ ኦፕራሲዮን አይሆንም ብዬ እያለቀስኩ እዛ መሀል ላይ ጸለየልኝ ዶክተር። አሁን ተጸለየልኝ እና ሲቲ ስካን ታዘዘ። አርሳትራውን በየወረ በየጊዜው ታዘዘ እየታዘዘ ሲቲ ስካኑም ንጹህ ተባልኩ። ሁለት ጊዜ አሳትራን ተታየ ነፃ ነች ተባልኩ። ክብር ለእግዚአብሔር። እግዚአብሔርን አመስግኑ። እንደ እግዚአብሔር ያለ ማንም የለ። ይህ የስጋ ፈውስ ነው። ከዚህ ሁሉ የሚበልጠው ግን የነፍስ መዳን ነው የሚበልጠው። በእውነት እኔ መዳኔም በእግዚአብሔር ነው ማምነው እንጂ ይሄ ምንም አይደለም፣ ከንቱ ነው። ሁሉን ጥላ ምናልፍንም ግን የእግዚአብሔር መዳኔ የነፍሴ መዳን ነው የሚበልጠው ከሁሉ። እንደ እግዚአብሔር ያለ ማንም የለም። ክብር ለእግዚአብሔር ይሁን። አሜን። ሃሌሉያ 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 ሃሌሉያ። አባቱ ያመሰግናለሁ። ክብር ለአንተ ይሁን። ሃሌሉያ ሃሌሉያ። የእግዚአብሔር ምሕረት ያገኘው ሰው ታላቅ ምስጋና ይገባዋል ለጌታ፣ ስሙ ይባረክ። ሃሌሉያ። ዛሬ እግዚአብሔር በምሕረቱ ብዛት ይጎበኘናል፣ መልካምነቱ በመካከላችን ይገለጣል። ታምናላችሁ? እግዚአብሔር በመካከላችን መልካምነቱን ይገልጣል። ሃሌሉያ። ሰላምታ እንሰጣጥና እንቀመጣለን። ይህ የክብሩ አደባባይ ይባላል። ጌታ ስሙ ይባረክ። የእግዚአብሔር ቤት የክብሩ አደባባይ ነው። እንኳን ወደ ክብሩ አደባባይ በሰላም መጣህ በሉት። ሃሌሉያ። ሀፍረት በክብር ይለወጣል። ውርደት በክብር ይለወጣል። ሞት በሕይወት ይለወጣል። ሃሌሉያ ሃሌሉያ። ስሙ ለዘላለም ይባረክ። ሃሌሉያ። ተቀመጡ። ጌታ ይባርካችሁ። አንድ ሰው በምስክርነት ተረኛ ሆኖ ይመጣል ብዬ አምናለሁ። ለእናንተ ነው አንድ ሰው ያልኩት፣ ለቤተ ክርስቲያን ግን አንድ ሰው አይሆንም። እግዚአብሔር ስሙ ይባረክ። ታምናላችሁ? ከምስክርነት ጋር ትመጣላችሁ? እርግጠኞች ናችሁ? እርግጠኞች ናችሁ? ጌታ ስሙ የተባረከ ይሁን። ግን እንደዛ መንፈሳዊ አይናችን ተከፍቶ ባናይ እንኳን የተናገረው እውነት እንደሆነ ካመንን አሁን በዚህ ቦታ አስተዋለ። ከዚህ በኋላ የምትሰሙት የእግዚአብሔር ቃል፣ የምታዩት የእግዚአብሔር ክብር እርሱ በመካከላችን ከመኖሩ የተነሳ የሚሆን ነው።
እሱ በመካከላችን አለ። አሜን። ከጎናችሁ ከተቀመጠ ሰው ይልቅ የርሱ መኖር እውነት ነው። አሜን። ይህ የስብሰባ አዳራሽ አይደለም። ከእግዚአብሔር ክብር ጋር የምንገናኝበት ስፍራ ነው። አሜን። አገልጋዮች እንኳን ከለመዱት ተዋቸው። አንዳንድ ጊዜ አገልጋይ ይለምዳል። እናንተ ግን አትለመዱ። እግዚአብሔር ስሙ ይባረክ። አሜን። እሁድ ስንት ሰው ነበር? እሁድ የእሁድን ቴስቲሞኒ ሰምታችኋል? እ? ከአሜሪካ ሜሪላንድ አንዲት እህት በኦንላይን መሰከረችውን ስንት ሰው ሰምቷል? ወይ ዩቲዩብ ላይ ታችሁት ከሆነ በጣም ተስፋ የቆረጠች በህይወቷ ግራ የገባት ራሷን እጅግ የምትጠላ ምናልባት ማትናገረው ብዙ ደግሞ ልምድም ሊኖር ይችላል ዝም ብሎ ህይወት እንደዛ አይሆንም በዛ ስራትና ባርነት ውስጥ ያለች ፌስ ክሊኒክ ልዩ ነገር አይደለም ማለት ልዩ መድኃኒት የለውም ያው መድኃኒት ነው ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ያለው እዛ ስትመጣ ስትመሰክር ከሰማችኋት እህታችን ትንቢት እዚህ በመምጣታችሁ ምክንያት ህልም ታያላችሁ ራእይ ምክንያትም ሁሌ ስለሚሆን በጣም እርግጠኛ ሆና ነገረቻቸው እሷ ስትናገር ሰምታችኋል አመነች ልጅቱ እንግዲህ ማመኗን ላታቅ ትችላለች ምክንያቱም እምነት ስሜት አይደለም የሆነ ደስ የሚል ስሜት አይደለም በእግዚአብሔር መንፈስ ከእግዚአብሔር መልእክት ሲመጣ ውስጣችሁ የሚፈጠረው እርግጠኝነት ነው እና ልጅቷ ገና ፕሮግራሙ ቅዳሜ ሊጀመር አርብ ማታ ግልጽ ራእይ ያየች ኦፕን ቪዥን የሚባለው ማለት ሳተኙ ሁኔታው ሳይጠፋባችሁ እንዲሁ መታዩት ማለት ሰውን ያያያችሁ እንዲሁ መታዩት ራእይ ያየች በማግስቱ ጉባኤ ስትገባ ደግሞ እግዚአብሔር ዴሊቨር አረጋት ነጻ ወጣት አሁን ደስቷ ይገርማል አይታችኋታ ረፍቷ የሚገርም ነው ኮሚትመንቷም የሚገርም ነው ሃየር ላይፍ ተማራለች ባይብል ስተዲ ቀጥላለች ፓርትነር ሆናለች በሁሉ ነገር ማለት ነው ማን ነው ሰው እጅ ሳይጨንባችሁ የሆነ የተቀባ ሰው መጥቶ የሆነ ነገር ሳያደርጋችሁ እንዲህ የሚፈውስ ማን ነው እንዲህ የሚታደግ ማን ነው የኢየሱስ ክርስቶስ መገኘት ነው the presence of Christ ይፈውሳል አሜን ኢየሱስ በመካከላችን አለ አሜን አዳራሽ እንደገባችሁ አትቁጠሩ ተራሳችሁ ይሄ ቀበሌ አይደለም ይብን ምክር ቤት አይደለም የኢየሱስ ክርስቶስ ፕሬዘንስ ያለበት ቦታ ነው ሰዎች ሲዳሰሱ ምናየው በሱ እጅ ነው ሲፈወሱ ምናየው በሱ እጅ ነው ለሱ መገኘት ውቅና ከሰጣችሁት ማንንም ሳይነካችሁ መፈወስ ትጀምራላችሁ። አሜን። ያላችሁበት ቦታ እሱ ሁሉ በሁሉ ነው። ስፍራ ይገደበው ጊዜ ይገደበው አሁን ሁሉን በሁሉ የሚሞላ ሕያው መንፈስ ሆኗል ጌታ። አሜን። ስለዚህ ሁሉን በሁሉ የሚሞላ ሕያው መንፈስ የሆነው ጌታ ኢየሱስ በእናንተ ውስጥ አለ ከእናንተ ጋር አለ በዙሪያችሁ አለ። ልባችሁ ከሱ ጋር ኮኔክት ባደረገ ሰዓት በተገናኘ ሰዓት ሁሉ ትፈወሳላችሁ። አሜን። የጥያቄያችሁን መልስ ይዛችሁ ትሄዳላችሁ። አሜን። አገልጋይ ሊያቃችሁ አያስፈልግም። አገልጋይ ጥሩ ነው ሪስፔክት አድርጉ ግን ከዛ በላይ ግን ለመገኘቱ ቅና ከሰጣችሁ ከመግባታችሁ ጀምሮ ስራውን በህይወታችሁ ጀምሯል። አሜን። እምነግራችሁ መግባታችሁ ብቻ አይደለም ወደዚህ መምጣት ስታስቡ ዲያብሎስ ብቻ አይደለም ስራ የጀመረው ኢየሱስ ስራ ጀምሯል። አሜን። አጋን ሲወጣ ሰምታችሁ ከሆነ ሰው ወደዚህ ሊመጣ ሲል ስራ ይጀምራል እንዳይመጡ እንቅፋት ኢየሱስ ክርስቶስ ከዛ በላይ ስራ ጀምሯል። አሜን። እናንተ ዕውቅና ከሰጣችሁት ከቤታችሁ ስራ ተጀምሯል። አሜን። ገና ወደዚህ ፕሮግራም ለመምጣት ስታቅዱ ያን እንድታቅዱ ያረጋችሁ እሱ ነው ራሱ በቅዱስ ተጽኖ በቅዱስ ሐሳብ ከዚህ ቤተክርስቲያን ጋር የሚሰሩ መላእክትን ይልካል ጌታ በጀሯችሁ ሹክ ይሏችኋል። ምን እንደምታደርጉ ያነሳሷችኋል እዛ ቤት ሂድ ይሏችኋል።
ስለዚህ ገና ከቤታችሁ ከመነሳት ጀምሮ እግራችሁን ወደዚህ እየመራ መጥቷቸዋል። አሜን። ይህ ዲቫይን አፖይንትመንት ነው። አሜን። መለኮታዊ ቀጠሮ ነው። አሜን። ፕሮግራሙ ዝም ብሎ አይነት አይደለም። ጧት ለወንድሜ ያልኩት ነበር። ይሄ ፕሮግራም ዝም ብሎ አይነት አይደለም። የሆነ ፕሮግራም ለማድረግ አይደለም እናደርገው፣ ኢየሱስ ስላለ ነው እናደርገው። ክብር ለስሙ ይሁን። አሜን። ከሱ ፈውሳችሁን ተቀበሉ። አሜን። ከሱ ነጻነታችሁን ተቀበሉ። አሜን። ከሱ ቅባትን ተቀበሉ። አሜን። ከሱ ኃይሉን ተቀበሉ። አሜን። ከሱ ክብርን ተቀበሉ። አሜን። ከሱ ጽድቅን ተቀበሉ። አሜን። ከሱ መጎናጸፊያን ተቀበሉ። አሜን። የሱን ፕሬዘንስ እውቅና መስጠት ከጀመራችሁ መጎናጸፊያው ይወድቀባችኋል። በውስጣችሁ ያለው በዙሪያችሁ ያለው ከእናንተ ጋር ያለው ኢየሱስ እናንተን ለመንካት እድል ያገኛል። አሜን። ሃሌሉያ። አሜን። ያለነው እንደዛ አይነት ስፍራ ላይ ነው ያለነው። ሃሌሉያ። አሜን። ሃሌሉያ። አሜን። ዛሬም እንግዳ ነገር በሕይወታችሁ ይሆናል። አሜን። ዛሬም አዲስ ነገር በሕይወታችሁ ይሆናል። ሃሌሉያ። በዚህ ስፍራ ካለው የእግዚአብሔር ልጅ ኢየሱስ ክርስቶስ የተነሳ በመንፈስ ቅዱስ ኃይል በሕይወታችሁ ዛሬ አዲስ እና እንግዳ ነገር ይሆናል። ሃሌሉያ። ከሱ ጋር ተነካክቶ እንደነበረ ሆኖ የሚሄድ ሰው የለም። እሱ ነክቶት ወይም እሱ ነክቶት፣ ወይ ኢየሱስ ነክቶት ወይ ያ ሰው ኢየሱስን ነክቶ፣ ወይ አንተ ነክተው ወይ እሱ ነክቶህ፣ እንደነበርክ ሆነ መቅረት አትችልም። የሆነ ነገራችሁ ሳይቀየር አይቀርም። የሆነ ነገራችሁ ሳይቀየር አይቀርም በፍጹም። ሃሌሉያ። መጽሐፍ ቅዱስ ሲናገር የዳሰሱት ሁሉ ተፈወሱ ይላል። የዳሰሳቸውም ሁሉ ተፈወሱ ይላል። ሃሌሉያ። እርሱ ሲነካችሁ ትፈወሳላችሁ። እናንተም ስትነኩት ትፈወሳላችሁ። አሁን ሰዓቱ ግን እናንተ የምትነኩበት ሰዓት ነው። ምን ማለት ነው? እሱ መጥቶ እስኪነካችሁ አትጠብቁም። ጎናችሁ አለ፣ ከእናንተ ጋር አለ፣ በላያችሁ አለ። ከምትተነፍሱት አየር በላይ ኢየሱስ መንፈስ ሆኖ በእውነት ከእናንተ ጋር አለ። ለቅሷችሁን ሰምቷል። እንባችሁን አይቷል። መጎዳታችሁን አይቷል። አሁን ያለው ሊፈውስ ነው። አሁን ያለው ነጻ ሊያወጣ ነው። አሁን ያለው ሊያስነሳ ነው። አሜን። ሃሌሉያ። አሜን። ሃሌሉያ። አሜን። ሃሌሉያ። አሜን። ጎናችሁ ያለውን ሰው ያለው በእግዚአብሔር ፊት ነው በሉት። ምን ማለት ነው? You are in the presence of the Lord. የቆርኔሌዎስ ቤተሰቦች አሁን በእግዚአብሔር ፊት ነን ምትለንን ተናገረን አሉ። ምን ማለት ነው? they knew that they are in the presence of the Lord. በዛ ሰዓት ያወቁት እውቅና ምንድነው? የገባቸው ነገር የጌታ መገኘትን ውስጥ እንዳሉ ገብቷቸዋል። ስለዚህ ጴጥሮስ ገና እየተናገረ ያለ የተጠሙት በወሬ ሰሙት፣ መንፈስ ቅዱስ ወረደባቸው። እዛ ቦታ መንፈስ ቅዱስ ጴጥሮስ ሲሰብክ ወረደባቸው የሚለውን ሲጠባበቁት ነበር። ገና አፉን ከፍቶ መናገር ሲጀምር በሚሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው። ዛሬ በአንድ ሰው ላይ መንፈስ ቅዱስ እየሰማ ያለ ይወርድበታል። ሃሌሉያ። አሁን ራሱ ማለቴ ነው። ሃሌሉያ። እየሰማችሁ መንፈስ ቅዱስ ይወርድባችኋል። አንድ ነገር ብቻ ማወቅ አለባችሁ። ያላችሁት በእግዚአብሔር መገኘት ፊት ነው ያላችሁት። በእግዚአብሔር ፊት ነው የተቀመጣችሁት። በተስፋውም ፊት አይደለም፣ የሆነ አዳራሽ ውስጥ አይደለም የተቀመጣችሁት። በእግዚአብሔር ፕሬዘንስ ውስጥ ተቀመጣችኋል። በሱ መገኘት ውስጥ ደግሞ ምንም ነገር ሊሆን ይችላል። ማንም የማይቆጣጠረው ነገር ይሆናል። ማንም የማይመራው ነገር ይሆናል። ዛሬ ያን ተቀበሉ በጌታ በኢየሱስ ስም። ጎናችሁ ያለውን ሰው ተውት ለጊዜው። እሺ፣ ተውት ለጊዜው። ስለ ጎናችሁ ከዛ ስላለው ከዚህ ስላለው ሰው ተውና ራሳችሁ በእግዚአብሔር መገኘት ውስጥ እንዳላችሁ እመኑ። የእግዚአብሔር መገኘት በዚህ ስፍራ አለ። በዚህ ስፍራ አለ። እግዚአብሔር አሻግሮናል።
እንደ ቤተ ክርስቲያን ወደ ሌላ የክብር ክልል ገብተናል። አሜን። ወደ ሌላ የመገኘት ክልል ገብተናል። አሜን። የድሮ ስፍራ ላይ አይደለም ያለነው። ሰዎች አብራችሁን ተጓዙ በጌታ በኢየሱስ ስም። ሃሌሉያ። አሜን። ክብር ለጌታ ይሁን። አሜን። ዛሬ ከሙላቱ እንቀበላለን። አሜን። ሃሌሉያ። አሜን። ጎናችሁ ያለውን ሰው ከሙላቱ የምትቀበልበት ቀን ነው በሉት። ሃሌሉያ። አሜን። ርሴ ከሙላቱ ተቀበል ይላል። አሜን። ክብር ለጌታ ይሁን። አሜን። ተባባሉ እንደገና ከሙላቱ ተቀበል ተባባሉ። ሃሌሉያ። አሜን። ኢየሱስ ክርስቶስ ጎደሎን ሁሉ ሊሞላ መጥቷል። አሜን። የሚሞላው ግን ከየት አመጣው ነው? ዛሬ እሱን እንመለከታለን። መነሻ ቃሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 16 ነው። እሱን በኋላ እናነባዋለን። አሁን ግን ትንሽ ነገርን ከእስራኤል እንነጋገራለን። እስራኤላውያን ከግብጽ ምድር እንደምታውቁት ከፈርዖን የባርነት አገዛዝ ነጻ ወጥተው እግዚአብሔር ለአባቶቻቸው ወደ ማለላቸው የተስፋይቱ ምድር ለመሄድ ሲነሱ በባርነት ይገዛቸው የነበረው ፈርዖን በቀላሉ አለቀቃቸው። እግዚአብሔርም ይሄን አስቀድሞ ደግሞ ነገራቸው። ፈርዖን የሚለቃችሁ በተዘረጋች እጅ በጽኑ ክንድ ነው እንጂ እንዲሁ በቀላሉ አይለቃችሁም አላቸው። ስለዚህም ፈርዖን አንድ ታምራት እያየ የእግዚአብሔርን ሕዝብ ለመልቀቅ ፈቃደኛ አልነበረም። በዘጸአት ላይ ምዕራፍ 5 ላይ ብታነቡ ዛሬ ጥቂት እነዛን ክፍሎች እያወጣሁነብላችኋለሁ። የእግዚአብሔር መንፈስ ይሄን ቃል እየሰማችሁ ውስጣችሁን ይፈውሳችኋል። አሜን። ቤታችሁን ይባርካል። አሜን። ምክንያቱም መጽሐፍ ቅዱስ ሲናገር ቃሉን ላከ ፈወሳቸው ከጥፋታቸው ሁሉ ደግሞ አዳናቸው ይላል። እግዚአብሔር ስሙ የተባረከ ይሁን። አብራርታችሁ ደግሞ ብትናገሩት ቃሉን ላከ ወዳሰበላቸው የመጀመሪያ ክብር መለሳቸው ከጥፋት ወይም ከስተት ሁሉ ደግሞ ጋረዳቸው ማለት ይችላል። የእግዚአብሔር ቃል የእግዚአብሔር መልእክተኛ ነው። የእግዚአብሔር ቃል ፈውስን ተሸክሞ በረከትን ተሸክሞ ነጻነትን ተሸክሞ ሰላምን ተሸክሞ ህይወትን ተሸክሞ ጸጋን ተሸክሞ ረፍትን ተሸክሞ ይመጣል። አንድ ሰው ልቡን ከፍቶ ሲቀበለው እነዚህ ሁሉ ነገሮች ወደሱ ይመጣሉ። ምክንያቱም የእግዚአብሔር ቃል በመጽሐፍ ቅዱስ የመልእክት ቃል ተብሏል። ምን ማለት ነው? እግዚአብሔር አምላክ በሕይወትህ እንዲሆን ጸልየሃል፣ ጾመሃል፣ ፈልገሃል፣ ጎበኘኝ ብለሃል፣ ንካኝ ብለሃል። እግዚአብሔር ደግሞ መልእክተኛ ልኮልሃል። መልእክተኛው የእግዚአብሔር ቃል ነው። እኛ መናገሪያ ቃሉን መናገሪያ እቃዎች ነን። ግን ዋናው መልእክተኛ እኛ አይደለንም። ዋናው መልእክተኛ የእግዚአብሔር ቃል ነው። ሃሌሉያ። በእግዚአብሔር ቃል ውስጥ ብርሃን አለ፣ ፈውስ አለ፣ ነጻነት አለ፣ ረፍት አለ፣ በረከት አለ፣ ህይወት አለ፣ ኃይል አለ። ስለዚህ ልባችሁን ከሙሉ ፈቃዳችሁ ጋር ከከፈታችሁለት የነጻነት መልእክተኛ ወደ ቤታችሁ ይገባል። እግዚአብሔር ወደ ህይወታችሁ የሚልከው ቃሉን ነው። ጌታ ደግሞ ሲናገር የላኩት ቃሌ ፈቃዴን ሳይፈጽም በከንቱ ወደ እኔ አይመለስም ብሏል። ምን ማለት ነው? አንድ መልእክተኛ ወደ ቤታችሁ ቢመጣና ቤታችሁን ከፍታችሁ ዌልካም ግባ እንኳን ደህና መጣህ ብትሉት እንደማለት ነው። ያ እንኳን ደህና መጣህ የምትሉት ሰው የተላከበትን ዓላማ ሳይፈጽም ከዛ ቤት እንደማይወጣ ሊወጣ ይችላል የሰው መልእክተኛ። የእግዚአብሔር ቃል ግን ልባችን ከፍተን ወደ ህይወታችን እንዲገባ ከፈቀድንለት ጊዜ ጀምሮ እግዚአብሔር ሂድና አድርግ ያለውን ነገር ሳያደርግ በፍጹም ወደ እግዚአብሔር አይመለስም። ለተቀበለ ሁሉ ይሰራል። ጌታ ስሙ ይባረክ። እስኪ በሉ ዛሬ በሉ እስኪ ከኔ ጋር ልቤን ህይወቴን ለእግዚአብሔር ቃል ከፍቻለሁ። ለእግዚአብሔር ቃል ከፍቻለሁ በሉ እስኪ። ህይወትን ይዞ ወደ ቤታችሁ ይገባል። ረፍትን ይዞ ወደ ቤታችሁ ይገባል። እግዚአብሔር አምላክ ፕሬዘንሱ ያለው በቃሉና በመንፈሱ ውስጥ ነው። የእግዚአብሔር መገኘት ያለው በቃሉና በመንፈስ ውስጥ ነው። ስለዚህ እግዚአብሔርን ቃል ስትሰሙ እንደ ፈውሳችሁ ሰዱት፣ እንደ በረከታችሁ ሰዱት። መልእክተኛ ነው እግዚአብሔር።
ቃሉን ላከ ማለት መልአክ ማለት መልአክ ማለት ነው። ምን አስይዞ ላከው? ቃሉን ፈውስ አስይዞ፣ ነጻነት አስይዞ፣ ክብር አስይዞ፣ በረከት አስይዞ፣ እናንተ የምትፈልጉት ነገር ሁሉ አስይዞ። በነብዩ እጅ የመጣው የእግዚአብሔር ቃል ይሄ ነው ይላል። ቃል መቼም በእጅ አይመጣም፣ ግን የእግዚአብሔር ቃል ግን በነብዩ እጅ የመጣው በነብዩ አፍ አይደለም የሚለው። የእግዚአብሔር ቃል መልእክተኛ ነው። ጌታ ስሙ የተባረከ ይሁን። ይሄን ቃል ስትሰሙ መቼም ቢሆን የእግዚአብሔርን ቃል ስትሰሙ ልባችሁንና ፈቃዳችሁን ከከፈታችሁለት ይኖ እርሾ ገብቶ ሊጥን እንደሚያቦካ የእግዚአብሔር ቃል ገብቶ ደግሞ ህይወታችሁን ሳያቦካው አይቀርም። ለመልካም ነገር ሳይበክለው አይቀርም። ብዙ ነገር የጠላት የዲያብሎስ ድምጽ፣ የጠላት የዲያብሎስ ቃል፣ የጠላት የዲያብሎስ ፍላጎት ህይወታችሁን ገብቶ በክሎት ኖሯል። ልክ እንደዛው ግን ደግሞ የእግዚአብሔር ቃል ሲገባ ለበጎ ህይወታችሁን ይነካዋል፣ ይቀይረዋል። ዝግጁ ናችሁ? ዝግጁ ናችሁ? ዛሬ ክብር ለስሙ ይሁን። ሃሌሉያ። ዛሬ አንድ ነገር አብረና ያለን በህይወታችን ቅድሚያ ልንሰጠው የሚገባው ነገር ተረድተን እንወጣለን። እግዚአብሔር አምላክ እንዳልኩት ለሙሴ ሂድና እስራኤልን ነጻ አውጣ፣ ለአባቶቻቸው ወደ ማልኩላቸው ወተትና ማር ወደ መታፈሰው ወደ ተስፋይቱ ምድር ይሄን ህዝብ ምራ ብሎ ሲልከው አብሮ ግን የነገረው ፈርዖን በተዘረጋ ክንድ በጽኑ ካልሆነ በቀር ምን አይላችሁ ማለት አይለቃችሁ ማለት። ታዲያ ሙሴ ሄዶ ለእግዚአብሔር ለአምላክ እንሰግድ ዘንድ እንድንሄድ ፈቀድልን ሲሉት እግዚአብሔር የሚለው በእኛ አማርኛ ነው ያህዌ ነው። ያህዌ ማለት የእግዚአብሔር ፐርሰናል ኔም ነው፣ የግል አምላክ ማለት አይደለም። የግል መጠሪያ ስሙ ለነሙሴ የገለጠላቸው ስሙ ነው። አምላክ ሁሉም ሰው አምላክ የሚለው አምላክ አለ፣ ግን የግል የሆነ ስሙ አለው። በዛ ስም ነው ያህዌ የሚባል የእስራኤል አምላክ ሄደን እንድንሰግድለት ጠርቶናልና ልቀቀን ሲሉት ያለውን ታስታውሳላችሁ። እንደዚህ አለ፣ ፈርዖንም ቃሉን እሰማ ዘንድ እስራኤልንስ እለቅ ዘንድ እግዚአብሔር ማን ነው? ያህዌ ማን ነው? ያህዌን አላውቅም እስራኤልን ደግሞ አለቅም አለ ይላል። እነርሱም የዕብራውያን አምላክ ተገናኘን። ጌታ ስሙ ይባረክ። ዛሬ አንድ ሰው እግዚአብሔር ይገናኘዋል። የዕብራውያን አምላክ ተገናኘን፣ ቸነፈር ወይም ሰይፍ እንዳይጥልብን የሶስት ቀን መንገድ በምድረ በዳ እንድንሄድ ለአምላካችን ለእግዚአብሔር እንድንሰዋ እንለምንሃለን አሉት። የግብፅ ንጉሥም አንተ ሙሴ፣ አንተ አሮን ሕዝቡን ለምን ሥራቸውን ታስተዋላችሁ? ወደ ተግባራቸው ሂዱ አላቸው። ከዛ ይሄን ከሰማ በኋላ በእስራኤላውያን ላይ ሥራ አበዛባቸው። ከዛ በፊት የተወሰነው ግሩፕ ገለባ እያቀረበላቸው እነሱ ደግሞ ጭቃ እያቦኩ በገለባ ጡብ ይሰሩ ነበረ። አሁን ግን ገለባውንም አምጡ ጡቡንም ስሩ ብለው አስጨነቋቸው ይላል። ሥራ አከበደባቸው። ለምንድን ነው ሥራ ያከበደባቸው? ዛሬ ለእናንተም አንድ ትምህርት ጣል አድርጌ መሄድ እፈልጋለሁ። አንዳንድ ሰው ሕይወቱ ሲባዝን ይቀበለዋል፣ ግን ይሄን ያደረገበትን ምክንያት ፈርዖን ራሱ ተናግሯል። ለምንድን ነው ይሄን ያደረገው? ሙሴና አሮን የተናገሩትን ነገር ሕዝቡ ማስተዋል፣ ቁጭ ብሎ ማሰላሰል እና መቀበል እንዳይችል አእምሮውን ቢዚ እናድርገው በዚህ ነው ያለው። ምን ያህል ጠላት በሕይወታችሁ እንደዚህ አይነት ተንኮል እንደሰራ ታስተውሉ እንደሆነ አላውቅም። በተለያየ ነገር ሕይወትን ያባክናል። ነፃ ሰው እንዳይወጣ ማለት ነው፣ ወደ ማስተዋል እንዳይመጣ፣ የእግዚአብሔርን ድምፅ እንዳይሰማ፣ ሰምቶ ከተያዘበት ባርነት ነፃ እንዳይወጣ፣ እግዚአብሔር ወዳዘጋጀለት በረከት እንዳይገባ። ጠላት ከሚጠቀምበት ስልት አንዱ ስልት ምንድን ነው? ሰዎችን ብኩን የማድረግ ስልት ነው። የተለያየ ነገርን ወደ ሕይወታቸው በመላክ ከጠዋት እስከ ማታ፣ ከማታ እስከ ጠዋት ድረስ ቀልባቸውን እንዲያጡ በማድረግ ማስተዋል እንዳያገኙ፣
ወደ ማስተዋል ከመጡ ጨለማን ከብርሃን ይለያሉ፣ ሐሰትን ከእውነት ይለያሉ፣ ቀሪውን ከዘላቂው ይለያሉ፣ ሞትን ከህይወት ይለያሉ። ስለዚህ ዲያብሎስ ይሄን ስለሚያቅ ሰዎችን ያዋከባቸዋል፣ ረፍት የለሽ ያደርጋቸዋል። ለዚህ ነው ነፃ መውጣት ያስፈልግ ይሆን የሚለውን ትምህርት ስናስተምር እንደዚህ እንላለን፣ ውክቢያ ሁሉ ከዲያብሎስ ነው። እግዚአብሔር አምላክ ሰዎችን አያዋክብም። እግዚአብሔር ምንም ነገር ፓኒክ አያደርገውም። ምንም ነገር አያስደነግጠው፣ ምንም ነገር አያስፈራው፣ ምንም ነገር አያስቸኩለው፣ ምንም ነገር አያፋጥ ነው። እግዚአብሔር ስሙ የተባረከ ይሁን። ሁሉ ነገር በሱ ቁጥጥር ስር ያለ አምላክ ነው። ምንም ነገር አያመልጠውም። ምንም ነገር አይቀድመውም። ስለዚህ አንተም እኔም እግዚአብሔርን ደግሞ ስንከተል ልክ እንደዚሁ ምንም ነገር አያመልጠንም፣ ምንም ነገር አይቀድመንም፣ ምንም ነገር አያጣድፈንም። ጌታ ስሙ ይባረክ። ቅዱሳን ሁሉ እግዚአብሔርን የሚሰሙ በፍጹም ጥድፊያ የሕይወታቸው ዘዬ አይደለም። ጥድፊያ ሁሉ የእግዚአብሔር አይደለም ወገኖቼ፣ ጥድፊያ። ስለዚህ አጣደፏቸው። እንትኑ ጭዱንም እናንተ አምጡ፣ ጭቃውንም እናንተ አምጡ፣ ጡቡንም እናንተ ስሩ። በቀን የምታስረክቡትን ያህል ቁጥር ድሮ እንደምታደርጉት ይሄ ሁሉ ስራ ተጨምሮባችሁ አምጡ አሏቸው። አለቆቻቸውን እየገረፉ ማለት ነው ያሰሯቸው ነበር፣ በፍጹም ለእግዚአብሔር ድምፅ ትኩረት እንዳይሰጡ፣ የእግዚአብሔርን ድምፅ እንዳያሰላስሉ። ትወጣላችሁ፣ ወደ ተስፋ ምድር ትሄዳላችሁ የሚሉትን ነገር እንዳያሰላስሉ። በማቴዎስ ወንጌል ምዕራፍ 13 ላይ ዘሪ ዘር ሊዘራ ወጣ ይላል። ሲዘራም አንዳንዱ በመንገድ ዳር ወደቀ ይላል፣ አንዳንዱ ደግሞ በጭንጫ መሬት ላይ ወደቀ ይላል፣ አንዳንዱ ደግሞ በለም መሬት ላይ ወደቀ ይላል፣ አንዳንዱ ደግሞ በመልካም መሬት ላይ ወደቀ ይላል። ስለ አንዱ ሲናገር ልክ እንደዚሁ አይነት ነገር ይናገራል። ምን ብሎ ይናገራል? በጭንጫ መሬት ላይ የወደቀው ስር የሌለው ወዲያው በቅሎ ወዲያው የሚደርቅ ነው ይላል። በመንገድ ዳር የወደቀው ደግሞ ወፎች ወዲያው መጥተው የሚለቅሙት ነው ይላል። ምን ማለት ነው? ብዙ የሕይወት ግርግር የበዛበት ሰው እግዚአብሔር የላከለትን ቃል ወደ ሕይወቱ ማስገባትና ጊዜ ሰጥቶት ስር እንዲሰድ፣ እንዲበቅል፣ እንዲያፈራ የሚፈቅድለት ሰው አይደለም። ስለዚህ ፈርዖን ይሄን ስትራቴጂ፣ ይሄን ስልት ለእስራኤላውያን ቀየሰላቸው። በፍጹም ወደ ማስተዋል ከመጡ ትንሽ ማሰብ ከጀመሩ፣ ትንሽ ማሰላሰል ከጀመሩ፣ ትንሽ ለእግዚአብሔር ቃል ጊዜ ከሰጡ ከእጁ እንደሚወጡና እንደማያገኛቸው ገባው። እኔ እነግራቸዋለሁ፣ ለእግዚአብሔር ቃል ጥቂት ጊዜ ከሰጣችሁት በፍጹም ዲያብሎስ ጭራችሁን አያገኘውም። ድህነት ጭራችሁን አያገኘውም። በሽታ ጭራችሁን አያገኘውም። ጉስቁልና ጭራችሁን አያገኘውም። ትንሽ ለእግዚአብሔር ቃል ጊዜ ለመስጠት ከጨከናችሁ፣ ከውክቢያ ካረፋችሁ ማለቴ ነው። እግዚአብሔር ስሙ የተባረከ ይሁን። እንደዚህ አላቸው፣ እንደዚህ ይላል፣ የእስራኤል ልጆች አለቆች ወደ ፈርዖን መጡ። ለምን በባሪያዎችህ እንዲህ ታደርጋለህ አሉት ፈርዖንን። ገለባ አይሰጡንም፣ የጡቡንም ሥራ እንድንሠራ ያዙናል። እነሆም ባሪያዎችህን ይገርፉናል። አቤት ባርነት! ይገርፉናል፣ እንደ ሕፃን ማለት ነው። ግድፈቱ ግን በአንተ ሕዝብ ላይ ነው ብለው ጮኹ። እርሱ ግን ሰልችታችኋል፣ ስለዚህ እንሂድ ለእግዚአብሔር እንሰዋ ትላላችሁ። አሁንም ሂዱ ስሩ፣ ገለባ አይሰጧችሁም፣ የጡቡን ቁጥር ግን ታመጣላችሁ አላቸው። የእስራኤል ልጆች አለቆች ዕለት ዕለት ከምትሰሩት ከጡቡ ቁጥር ምንም አታጉድሉ ባሏቸው ጊዜ ነገሩ እንደከፋባቸው አዩ። ከፈርዖንም ዘንድ ሲወጡ ሙሴና አሮንም በፊታቸው ቆመው ተገናኟቸው። እነርሱም በፈርዖንና በባሪያዎቹ ፊት ሽታችንን አግምታችሁታልና ይገሉንም ዘንድ ሰይፍን በእጃቸው ሰጥታችኋቸዋልና እግዚአብሔር ይመልከታችሁ ይፍረድባችሁም አሏቸው። ሙሴም ወደ እግዚአብሔር ተመለሰና ጌታ ሆይ ስለምን ይህን ሕዝብ አስከፋህ አለ። እግዚአብሔርም ሙሴን አለው፣ ስሙ በደንብ፣ በጸናች እጅ ይለቃችኋልና በጸናችም እጅ ከምድሩ አስወጥቶ ይሰዳችኋልና አሁን በፈርዖን የማደርገውን ታያለህ አለ። እግዚአብሔርም ሙሴን ተናገረው አለውም
እኔ እግዚአብሔር ነኝ ለአብርሃም ለይስሐቅ ለያዕቆብ ሁሉን እንደምችል አምላክ ተገለጥኩ ነገር ግን ስሜ እግዚአብሔር አልታወቃቸውም ነበር የተሰደዱባትንም ምድር የእንግድነታቸውን የከነዓንን ምድር እሰጣቸው ዘንድ ከነርሱ ጋር ቃል ኪዳን አቆምኩኝ ደግሞ እኔ ግብጻያን የገዟቸውን የእስራኤል ልጆች ልቅሶ ሰማው ቃል ኪዳኔን አሰብኩ ስለዚህ ለእስራኤል ልጆች እንዲበላቸው እኔ እግዚአብሔር ነኝ ክብር ለጌታ ይሁን ከግብጻውያን ባርነት አወጣቸዋለሁ ከተገዥነታቸውም አድናቸዋለሁ በተዘረጋ ክንድ በታላቅ ፍርድም እታደጋቸዋለሁ ስሙት በደም በተዘረጋ ክንድ በታላቅ ፍርድም እታደጋቸዋለሁ ለኔም ህዝብ እንድትሆኑ እቀበላቸዋለሁ አምላክም ሆናቸዋለሁ እኔም ከግብጻውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆኑ ታውቃላችሁ ጌታ ስሙ የተባረከ ይሁን ምን አለ እግዚአብሔር በጣም ይሄን እንድታሰምሩልኝ ይፈልጋለሁ በኋላ ምናገረው ስላለ ምን አለ እግዚአብሔር ሲናገራቸው ከግብጻውያን ባርነት አወጣቸዋለሁ ከተገዥነታቸው ማድናቸዋለሁ በተዘረጋ ክንድ በታላቅ ፍርድ እታደጋቸዋለሁ ይህ በእግዚአብሔር ቋንቋ የተዘረጋ ክንድና ታላቅ ፍርድ ግን ምንድነው የእግዚአብሔር የጸናች እጅ ካልተገለጠች በቀር ፈርዖን እንደማይለቃቸው እግዚአብሔር በግልጽ ነገራቸው የኔ የተዘረጋ ክንድና ታላቅ ፍርድ ካልተገለጠ በቀር ፈርዖን በፍጹም ሊለቃችሁ አይችልም አለ ስለዚህ እኔ እግዚአብሔር ነኝ ከግብጻውያን ባርነት አወጣቸዋለሁ ከተገዥነት አድናቸዋለሁ በምን በተዘረጋ ክንድ በታላቅ ፍርድ ዛሬ አንድ ሰው በእግዚአብሔር የተዘረጋ ክንድ በታላቅ ፍርድ ነጻነቱን ይቀዳጃል አሜን የናንተ መዳን በጠላቶቻችሁ ላይ መፈረድ ነው ይሄን በጣም ልናውቀው ይገባል ከዛ በኋላ እግዚአብሔር አምላክ ተደርጎ የማይታወቅ ትልልቅ ታምራት አደረገ የመጀመሪያ ሙሴ ያዘውን በትር ሂድና በፈርዖን ፊት ይሄን እንድታደርጋላችሁ ሲል በትሩን በፊቱ ጣልበት እና ወደ እባብ ይቀየራል አለው የመጀመሪያው ታምራት እሱ ነው ሙሴ ወደ ፈርዖን ገባ ያዘውን በትር ከፊቱ ላይ ጣለ ወደ እባብ ተቀየረች ነገር ግን ፈርዖን የሱን አስማተኞችና ጠንቋዮች ጠራ እነሱም ልክ እንደ ሙሴ አደረጉ ልክ እንደ ዛሬ አንድ እንግዳ ነገር በህይወታችሁ ይሆናል አምናለሁ ልክ እንደ ሙሴ አደረጉ ግን አንድ ልዩነት የሆነው ነገር ምንድነው እነሱም በትራቸው ነው እባብ ያደረጉት ሙሴም በትሩን ነው እባብ ያደረገው የሙሴ በትር ግን የጠንቋዮችና ያስማተኞችን በትር ዋጠችላል ቢሆንም ግን አሁንም ፈርዖን ለመልቀቅ ፈቃደኛ አልሆነም በኋላም ደግሞ በሁለተኛ ደረጃ የናይልን ወንዝ እነሱ የሚጠቀሙበት እሱ ብቻ ነው ያለው ወንዝ በግብጽ ምድር እሱን እንዳለ ደግሞ ደም እንዲሆን አደረገው በዛን ጊዜም ለተወሰነ ደነገጠ በድንጋጤ ያለው ነገር ነበር በኋላ ግን ጠንቋዮቹን ጠራ ጠንቋዮቹም ደግሞ ልክ እንደዛው አደረጉ እንዲሁ አደረጉ ይላል ምራፍ 7 ላይ ታገኙታላችሁ ዘጸአት ላይ ጠንቋዮቹም እንዲሁ አደረጉ ይላል እግዚአብሔርም እንደተናገረ የፈርዖን ልብ ጸና አልሰማቸውም ይላል ህዝቡን መልቀቅ አልፈለገም ፈርዖንም ተመልሶ ወደ ቤቱ ገባ ይሄንም ደግሞ በልቡ አላኖረውም ከቁጥርም አላስገባውም ይሄን ታምራት ሶስተኛ ታምራት ቀጠለ ጓጉንቸር የሚባል በወንዞች ሁሉ ፈላ እና ወደ የቤቶቻቸው ሁሉ እየዘለለ ገባ ጠንቋዮችን ባስማታቸው እንዲሁ አደረጉ ይላል ምዕራፍ 8 ላይ ስለዚህ አሁንም ፈርዖን ልቡ እንደዚሁ ጸና እንደገና ደግሞ በአራተኛ ደረጃ በታዩ ደግሞ እንደዚሁ ቅማል ለቀቀባቸው የምድሩን አፈር ሁሉ ቅማል እንዲሆን አደረገው በዚህም ጊዜ ፈርዖን የእስራኤልን ህዝብ ሊለቅ ፈቃደኛ አልሆነም በፍጹም ፈቃደኛ አልነበረም ምን ይላል መጽሐፍ ቅዱስ ሲናገር ጠንቋዮቹ ፈርዖንን ይህስ የእግዚአብሔር ጣት ነው አሉት አልቻሉም ማለት ነው ባይችሉም እንኳን የፈርዖን ልብ ግን ጸና
እግዚአብሔርም እንደተናገረ አልሰማቸውም ይላል። ማለት ጠንቋዮች እንኳን እዚ ላይ ነው በቃ በዝረራ ይወጡት። ምን አሉ? እቺስ የማን እጅ ናት አሉ? አዎ የኛ አምላክ እጅ አይደለችም የእስራኤል አምላክ እጅ ናት አሉ። እኛ ይሄን ልናደርግ አንችልም አሉ። ቢሉም ግን ፈርዖን በፍጹም ወደ ኋላ ሊል አልፈለገም። ከዛ እንደገና በአምስተኛ ደረጃ እግዚአብሔር አምላክ ምን ላከ? ዝንብ ላከባቸው። ምድሪቱን ሁሉ በዝንብ ማለት የበረሃ ዝንብ ማለት ኃይለኛ ነው። እሱን ላከባቸው። በዚህ ጊዜም ፈርዖን አሁንም አልሰማም። መጽሐፍ ቅዱስ እሱን ይናገራል። ፈርዖን በፍጹም አልሰማም። እንደገና ጠየቁት። ምን አለ እሱ? በዚህ ጊዜ አንድ ነገር አለ። እባካችሁ ርቃችሁ አትሂዱ፣ እዚሁ አካባቢ ዞር ብላችሁ ሰውታችሁ ተመለሱ አለ። ያው ሁል ጊዜ ዲያብሎስ ሰዎችን የሚመክረው ይሄን ነው አይደለም? አበዛሽው፣ አከረርሽው። ሁሉም ሰው እኮ ሃይማኖት አለው። እንዲያውም በተለይ ጴንጤዎች ማለት ነው። ራሳቸው ጴንጤዎች ወደ ኢየሱስ ክርስቶስ ጭልጥ ብለው የሚመጡ ሰዎችን አልበዛም ይላሉ። ባል ሚስቱን ይላታል፣ ሚስት ባሏን ትላለች፣ ወላጅ ልጆቹን ይላል። ሩቅ አትሂዱ፣ እዚሁ አካባቢ መስዋዕት አቅርቡ አላቸው። ሩቅ አትሂዱ። ዲያብሎስ መጨረሻ ላይ ሊያጣችሁ እንደሆነ ሲያስብ ይሄን ነው የሚላችሁ። ኦኬ፣ በሃይማኖትህን ያልመጣም፣ ሃይማኖት የግል ነው፣ ማምለክ ትችላለህ። ነገር ግን እችን ግን እንደ ማንኛውም ሰው አእምሮ እንዳለው ሰው ልጠብቅ ይገባል። ያንተው በስቷል። ለክርስቶስ የሚበዛ ነገር የለም። ለክርስቶስ የሚበዛ ነገር የለም። ክርስቶስ እስከ ምንድን ነው ሕይወቱን የሰጠን? ንገሩኝ እስኪ። እስከ ምንድን ነው? እስከ ሆነ ነገር ነው? እስከ ሆነ ነገር ነው? እስከ ተመቸው ነው? ሰዓት እስከ በቃው ነው? አይደለም። ፈርዖን በዚህ ጊዜ አንድ ትንሽ የእርምጃ የሄደ ይመስላል። ርቃችሁ ምን አትበሉ አለ። ለምን? ተመልሶ በባርነት ቀንበር ለመያዝ ቀላል ስለሆነ ማለት ነው። ዛሬ ይህ ስልቱ ከሕይወታችሁ ላይ እየፈረሰ ይሁን። የሃይማኖት አክራሪ አትሆኑ፣ ኢየሱስን በመከተል ግን ያበዳችሁ አክራሪዎች ሁኑ። ክርስቲያኒቲ ራሽናሊዝም አይደለም፣ ኢትስ ራዲካል ነው። ሰዎች ክርስትናን ራሽናላይዝ ማድረግ ይፈልጋሉ። ማለት ሰዋዊ ማድረግ ይፈልጋሉ፣ ሚዛናዊ ማድረግ ይፈልጋሉ። አይ በሚዛን ይሁን። ክርስትና ሚዛን የለውም። ሰውነታችሁ ሚዛን የለውም። ሰው ስትሆኑ እኮ ሚዛን የላችሁም። የተወሰነ በግ የተወሰነ ሰው አይደላችሁም፣ ሰው ናችሁ። ያለ ምንም ሌላ ማመዛዘኛ 100% ሰዎች ናችሁ። ክርስትና ስንሆንም ሚዛን የምንጠብቀው ነገር የለም። ጭልጥ ብለን ክርስቲያን እንሆናለን። አልተመቻችሁም? እሆናለሁ በሉ እስኪ። 50% ሰው 50% ሌላ ነገር። የሆነ ሰው አለ እዚህ ቤት ውስጥ አለ ወይ? ከእግዚአብሔር ስትወለድ የእግዚአብሔር ልጅ ትሆናለህ። ክርስቲያን የምትባለው ከእግዚአብሔር ስትወለድ ነው። ከእግዚአብሔር ከተወለድክ የእግዚአብሔር ልጅ ነህ፣ ከእግዚአብሔር ነህ። ጌታ ስሙ የተባረከ ይሁን። ከላይ ተወልደሃል፣ ከእግዚአብሔር ተወልደሃል፣ የእግዚአብሔር ነህ። ሌላ ልትሆን አትችልም። ምን የምትጠብቀው ሚዛን የለም። ክርስቲያን ሆነ ቁጭ ማለት ነው በቃ። ክርስቲያን ሆነ ማረፍ ነው በቃ። አሜን ነው ወይ? የምን ሚዛን? ከማን ጋር ነው ሚዛኑ? በቀኝ ምን እናስቀምጥ? በግራ ምን እናስቀምጥ? በቀኝ ምን እናስቀምጠን ነው ክርስትናችን ሚዛናዊ የምናደርገው? ምን እናስቀምጥበት? ንገሩኝ እስኪ። ሚዛናዊ መሆን ያስፈልጋል። በልክ ማድረግ። ከምን ጋር ልክ እንስጠው? እኛ እኮ ከላይ ተወለድን፣ የእግዚአብሔር ልጆች ሆነን። ሃይማኖት ቢሆን ኖሮ ያኛውንም ይሄኛውንም በልክ እናደርገው ነበር። ስራ ቢሆን ኖሮ ያኛውን ስራ ይሄኛውን ስራ የቤቱን የውጩን በልክ እናደርገዋለን። ትምህርት ቢሆን ኖሮ ያኛውን ትምህርት ይሄኛውን ትምህርት በልክ እናደርገዋለን። ይሄ ነገር ግን ህይወት ነው፣ ማንነት ነው። እኔነቴ 50% ሌላ 50% ሌላ ሊሆን አልችልም። ሰው ነኝ። ከእግዚአብሔር ስወለድ ደግሞ ክርስቲያን ነኝ። ጌታ ስሙ ይባረክ። አሜን ነው ወይ? ምንም ሚዛን የሚባል ነገር የለውም። ስለዚህ ሩቅ አትሂዱ፣ ሚዛናዊ ሁኑ፣ በልክ አድርጉት። ያንቺው በዛ? ምንም አይበዛም። ስንት ፐርሰንት ነው የሚበዛው? ስንት ፐርሰንት ነው የሚያንሰው?
የኔ ክርስትና በዛ ሲባል ስንት ደረሰ? ሰውነታችሁ ስንት ይደርሳል እስኪ ንገሩኝ። ስንት ፐርሰንት ሰው ናችሁ? ሰው መሆናችሁን አበዛችሁ ተብላችሁ ታውቃላችሁ? የእግዚአብሔር ልጅ መሆናችሁ ሊበዛም ሊያንስም አይችልም። የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች ናችሁ። እንደ እግዚአብሔር ልጆች ስትመላለሱ ሰዎች ሲያዩ እንግዳ ይሆንባቸዋል። እንዴ ከኛ ጭልጥ ብለሽ ልትሄጂ ነው? አበቃ ተሰናበትን እኮ አይነት ነው። አዎ አዎ። አረ እባክህ ይሄን ሃይማኖት በእንትን ብላችሁ ጣሉት። ኢየሱስን سنቀበል ሃይማኖት አልተቀበልንም። ላመኑት ሁሉ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ብቻ ሳይሆን እነሱም ከእግዚአብሔር ምን አሉ? ተወለዱ እንጂ ከደም ወይም ከስጋ ፈቃድ ምን አላሉ? ምን ማለት ነው? በቃ የእግዚአብሔር ልጆች ተብለው ታወጁ ሳይሆን በትክክልም ከእግዚአብሔር ምን አሉ? ተወለዱ። አዶፕት ተደረጉ ሳይሆን ከእግዚአብሔር ምን አሉ? ተወለዱ። ከደምና ከስጋ ፈቃድ ምን አላሉ ይላል? አልተወለዱም ነው የሚለው። አልተወለዱም ከእግዚአብሔር ተወለዱ እንጂ። ጭርስ ብለን ከእግዚአብሔር ተወልደናል ብራዘር። 50% አልተወለድኩም፣ ሙሉ በሙሉ ከእግዚአብሔር ተወልጃለሁ። ስለዚህ እኔ የእግዚአብሔር ልጅ ነኝ። መጽሐፍ ቅዱስ እናንተ ከእግዚአብሔር ናችሁ ስለዚህ አሸንፋችኋል ይላል። ለዚህ ነው ጴንጤ ተሸናፊ የሆነው። ከማን እንደሆነ ስለማያውቅ ነው ተሸናፊ የሆነው። የተወለድከው ከእግዚአብሔር እንደሆነ ከገባ ሙሉ በሙሉ ከእግዚአብሔር የተወለደ የእግዚአብሔር ልጅ እንደሆንክ ያ እንደዛ ይበልተውት። እሱን መጽሐፉ ምን ይላቸዋል? የእግዚአብሔር ቃል ምን ይላቸዋል? ኢየሱስ ምን ይላቸዋል? ከመንፈስ የተወለደ መንፈስ ነው። ከላይ የተወለደ ከላይ ነው። የምድሩ የምድሩን ይናገራል፣ ከላይ የሆነው ግን የላዩን ይናገራል። እናንተ ደግሞ ከላይ ናችሁ። አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ልጆች ሆይ እናንተ ከእግዚአብሔር ናችሁ ይላል። ምን ማለት ነው? ከእግዚአብሔር ተወልዳችኋል። ልጆች ስለሆናችሁ ደግሞ ይላል ገላትያ ምዕራፍ 4 ላይ አባ አባት ብሎ ማለት በልጁ የነበረ ኢየሱስ ክርስቶስ አባቱን ሲጠራ አባ አባት ብሎ ነበር የሚጠራው። ያው የልጁ የኢየሱስ ክርስቶስ የልጅነት መንፈስ እናንተ ጋር ስላለ አለ ጳውሎስ ሲናገር። አባ አባት ብሎ የሚጮህ የልጅን እንደ ልጆች ስለሆናችሁ የልጅነትን መንፈስ በልባችሁ ውስጥ አኖረ ላከ ይላል። ያው መንፈስ አለ እኛ ውስጥ። ጌታ ስሙ ይባረክ። ኢየሱስ ክርስቶስ አባቱን አባ ብሎ የሚጮህበት ያ መንፈስ ከተወልደህ ከሆነ ከላይ አንተ ውስጥ አለ። ተወልደሽ ከሆነ ከላይ አንቺ ውስጥ አለ። ለዚህ ነው ወንድሞቼ ብሎ ሊጠራቸው አያፍርባቸውም ተብሎ የተጻፈው። መጽሐፍ እንደዛ ነው የሚለው። ለዚህ አለ ወንድሞቼ ብሎ ሊጠራቸው ምን አይላቸውም። ለምንድን ነው የማያፍርባቸው? የሚቀድሰውም የሚቀደሱትም ከአንድ ናቸው። የምትቀደሰው አንተ፣ የሚቀድሰው ኢየሱስ ከአንድ ናቸው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ስለ እኔ ማንም መናገር አይችልም። I believe I am a son of God, a child of God። አይደለም ማለት የሚችል ሰው የለም። የራሴ እምነት ነው። ያንተም እምነት ከሆነ መናገር ትችላለህ። ለምን ይሄን አመንክ አይባልም። የእምነት ጉዳይ ያንተ ጉዳይ ነው። እኔ እግዚአብሔር ልጅ ነኝ። ጌታ ስሙ የተባረከ ይሁን። አንተስ የማን ልጅ ነህ? 50% የእግዚአብሔር ልጅነት አለ፣ 60% አለ፣ 75% አለ፣ 95% አለ ወይ? ስትወለዱ ሰው ስትሆኑ 100% ሰው ሆናችሁ ነው የተወለዳችሁት ወይ 95% ሆናችሁ ነው የተወለዳችሁት? ሰው ሆናችሁ ተወለዳችሁ፣ ሰው ሆናችሁ ታድጋላችሁ። ከእግዚአብሔር ስንወለድ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ሆነን እናድጋለን። አሜን። መጽሐፉ ነው የሚለው። እኛ ጥሩ ማረግ አንችልም። እሱ ያለው ራርተንለት አዝነንለት ተገፋ ብለን ተነካ ብለን አይሁዳውያን ተነካ ተገፋ እግዚአብሔር ብለው እንዴ ራሱን ከእግዚአብሔር አብ ጋር ያስተካክላል ብለው ተሟገቱለት። ሃይማኖተኞች ማለት አንተ ልትሟገትለት ልኩ ተነካ ክብሩ ተነካ ብለ አይቻልም። እሱ አይነካም። የሱ ክብር እሱ ማንንም በማይቀርበው ብርሃን ውስጥ ለዘላለም ይኖራል። ግን መንፈሱን ላከ አንተን ወለደ። መንፈሱን ላከ ግን አንቺን ወለደሽ። ጌታ ስሙ ይባረክ።
ይኸውላችሁ መጽሐፍ ቅዱስ ላይ በእንግሊዘኛ adoption የሚል ቃል አለ። adoption የሚለው ቃል ሰዎች ምንድነው adoption ማለት በእስራኤል ስርዓት ምን ማለት መሰላችሁ? አሁን አንዳንድ ሰዎች ሳይያውቁ ነው የሚናገሩት። እስራኤል ይሄ adoption የሚለው እኛ የምናቀው ጉድፈች አይደለም እዛ ላይ ያለው ቃል የጉድፈች አይደለም። አንደኛ መጽሐፍ ቅዱስ አዲስ ኪዳን ራሱ ውሸት ነው በግሪክ አልተጻፈ። በኋላ በግሪክ የተጻፈ ቅጅ ተገኘ እንጂ መጀመሪያ የተጻፈው በብራይስጥ ነው። ያም አረማይክ ቃል ይኖረዋል በብራይስጥ ነው የተጻፈው። ግን እስራኤል ጠል ትውልድ ስለመጣ ሁሉን ታሪካቸውን እንዳለ አጠፋው። እየሰማችሁ ነው? በእስራኤል ማለት 12ቱ ሐዋርያት ሮማውያን ናቸው? ግሪካውያን ናቸው? ምኖች ናቸው? ምኖች ናቸው? አይሁዳውያን ናቸው እኮ። በኋላ የመጡት እኮ ናቸው። አይሁድ ማለት የክርስቶስ ጠላት ነው ብለው አስተማሩ። እንጂ ወንጌል እኮ የመጣው ከማን ነው? ከአይሁድ ነው የመጣው። ግን ሁሉ ጊዜ ከግሪክ የመጣ ይመስላል። አዲስ ኪዳን በተጻፈበት በግሪክ ይባላል። ውሸት ነው። በግሪክ አልተጻፈም። በግሪክ አልተጻፈም። በኋላ ግሪክ የሚያውቁ ሰዎች መጥተው በግሪክ ጽፈውታል። በብሉይ ኪዳን ሰብቲጀንት የሚባለው ወይም ሰባ ሊቃናት የሚባሉት በግሪክ የተጻፈ አለ ማለት የተበተኑት እንዲገባቸው ማለት ነው። እንጂ አዲስ ኪዳን ኦሪጅናሊ ሲጻፍ ግሪክ አይደለም። ባህሉም ያህዛብ ባህል አይደለም፣ የእስራኤል ነው። እንደውም ምንም የሚገርማችሁ ነገር መጽሐፍ ቅዱስ አዲስ ኪዳን ተጠራቅሞ መጽሐፍ የሆነው ከብዙ ጊዜ በኋላ ነው እንጂ እነ ጳውሎስ በሉ ሐዋርያት በሉ ተሰብስበው የሚያመልኩበት የሚጸልዩበት ብሉይ ኪዳን ነው። ክርስቶስን በብሉይ ኪዳን ነው የሚተረጉሙት። እየሰማችሁ ነው? አዲስ ኪዳን ከብዙ አመታት በኋላ ነው የመጣው። የተበታተኑ መልእክቶች ተጠራቅመው ጽሑፎች ተጠራቅመው ነው አዲስ ኪዳን የሆነው እንጂ እነሱ ያመልኩ የነበር መጽሐፍት ሲሉ የነበሩት አዲስ ኪዳንን አይደለም። ማን ነው? ብሉይ ኪዳን ነው። ተሰብስበው የሚያነቡት የነበሩት በሐዋርያት ዘመን ምን ነበር የሚያነቡት? ብሉይ ኪዳን ነው። ያ የነቢያት መጽሐፍ የሙሴ መጽሐፍ ሁሉም ስለ ክርስቶስ ይናገራል። ያን እየተነተኑ ነው የሚናገሩት። በኋላ ተጻፈ። እነሱ ጻፉ። እነሱ በጻፉ ጊዜ ራሱ እንደዚህ ሆኖ ኮምፓይልድ የሆነ መጽሐፍ ቅዱስ አልነበረም በእነሱ ዘመን። ኦኬ። ስለዚህ ወደነሱ ትራዲሽን ስትሄዱ ይሄ አይደለም ረሴ በርግጥ ስትሄዱ አንድ ልጅ ለአቀመ ልጅነት ማለት ለውርስ ሲበቃ አባትየው ልጅ ብሎ ያውጃል። ልክ ልጅ ያልሆነውን ሰው በአዶፕሽን ልጄ ነው ብሎ በህግ እንደሚያሳውጀው አንድ አይሁዳዊ አባት ደግሞ ልጁን ሜንቶር ሲያደርገው ይቆይና ሰው ሁሉ በተሰበሰበበት ቦታ ከዛሬ ጀምሮ ይሄ ልጄ ነው ይላል። ምን ማለት ነው? እኔ የኔ ወራሽ ነው፣ እኔን ይወክላል፣ እኔ በሌለውበት ጊዜ ሁሉ እሱ እኔን ሆኖ መስራት ይችላል። he is a son ይላል። ከመጀመሪያ boy የነበረው child የነበረውን በህዝብ ፊት declare ያደርጋል። ይሄ adoptionኛ እንደምናቀው adoption ማለት አይደለም። እየሰማችሁ ነው? ይሄ adoption ማለት አይደለም። ግን it seems በሌ በሐዛብ adoption የሚለውን ቃል ይመስላል። በእስራኤል እሱ ማለት አይደለም። እሱ ማለት አይደለም። ምንድነው? እግዚአብሔር አዶፕት ሰን አደረገን ብለው የተረጎሙት ቃል ምን ማለት ነው? ወራሽ ልጅ አደረገን ማለት ነው። እየሰማችሁ ነው? ምን አደረገን? ወራሹ ልጆች ሆናችሁ ደግሞ ከርሱ ጋር አብራችሁ ምኖች ናችሁ ይላል። ወራሾች ናችሁ ይላል። ክብር ለጌታ ይሁን። ስለዚህ ፈቀቅ አይደለም፣ ሄደናል። ትንሽ መለወጥ አይደለም፣ ተለውጠናል። ትንሽ መለወጥ አይደለም፣ ምን ብለናል? ተለውጠናል። ወደ ምንድን ነው የተለወጠ? የእግዚአብሔር ልጅ ሆነናል። አሜን። ማንንም በክርስቶስ ቢሆን ይላል አይደለ? ምንድነው? እነሆ አሮጌው ነገር ሁሉም አዲስ ሆኗል። አሜን። የሆነ ሁሉ ደግሞ ከማን ነው ይላል? ከእግዚአብሔር ነው ይላል። አዲሱ ነገር ከማን ነው? እግዚአብሔር ነው። አሮጌው ነገር ከአዳም ነው። እሱ አልፏል። ክብር ለጌታ ይሁን። ስለዚህ ሃይማኖት ነው ፈቀቅ የሚለው። እኛ ፈቀቅ አይደለም። አሜን። ግልብጥ ብለን የተቀየርነው ሃይማኖት ነው ፈቀቅ የሚያረጋችሁ። ትንሽ ዲያብሎስ የሃይማኖት ጨዋታ እንድንጫወት ይፈልጋል። ትንሽ ፈቀቅ እንድንል፣ ቋንቋችን ትንሽ ቀየር እንዲል፣ ማርያም አታማልድም እንድንል። አረ እኛ ምን አገባን? ገብርኤል ምናምን እንድንል
ታቦት ምናምን እንድንል አረ ከዛ ያለፈ ነገር ነው አሜን ወይም ደግሞ ብልጽግና ድህነት እንድንል ማለት ታመም ታመማለው አረ ከዛ ያለፈ ነገር ነው ክርስትና ከነዚህ ርዕሶች ሁሉ የወጣ ነው ጌታ ስሙ ይባረክ ድህነትም አይደለም ብልጽግናም አይደለም ታማልዳለች አታማልድምም አይደለም እግዚአብሔር ስሙ የተባረከ ይሁን በእግዚአብሔር ልጅ በኢየሱስ ክርስቶስ ያለውን ህይወት የመቀበል ጉዳይ ነው ከላይ የመወለድ ጉዳይ ነው የእግዚአብሔር ቤተሰብ የመሆን ጉዳይ ነው ከእግዚአብሔር የመሆን ጉዳይ ነው ፈቀቅ አይደለም ትንሽ ፈቀቅ አይደለም ሃሌሉያ ሃሌሉያ አሜን ስሙ ለዘላለም ይባረክ አሜን ነው አሜን ስሙ ለዘላለም ይባረክ አሜን ሃሌሉያ አሜን ስንት ሰው ከእግዚአብሔር እንደተወለደ እርግጠኛ ነው እርግጠኛ ናችሁ እኔ በጣም ክርክሩ ያስቀኛል ማለት እኔ ከእግዚአብሔር ስለመወለደ እኔ እርግጠኛ መሆን የሚያስፈልገኝ እኔ የሙላለም ልጅ ነኝ በስጋ ማንንም መጥቶ ይፈልገው ቢል አይ ዶንት ኬር አይ ኖ የሙላለም ልጅ መሆኔን የእግዚአብሔር ልጆች መሆናችሁን ታቃላችሁ አታውቁም እናንተ እና ስለናንተ ማን መናገር ይችላል ከራሳችሁ በቀር ማን መናገር ይችላል ተውት ሌላውን እድል አትስጡት እናንተ ናችሁ እግዚአብሔር ልጅ ነኝ ያላችሁ አይደል you know መንፈሱ ከመንፈሳችን ጋር ሆኖ የእግዚአብሔር ልጆች መሆናችን ምን ያደርግልናል ይላል ይመሰክርልናል ከዛ ናቹራሊ ሳታውቁትኮ አባ ትላላችሁ ባባ ትላላችሁ ናቹራሊ ነው የምትሉትኮ ናቹራሊ ኮ ነው ማንም አስተምሯችሁ አይደለም እንዲህ ብለ ጸልይ እንዲህ ብለ በል ባባ በል ባባ ምናምን በል ተብላችሁ አይደለም ግን አባ አባት ብሎ የሚጮህ የልጁ መንፈስ ገባባችሁ ጌታ ስሙ ለዘላለም የተባረከ ይሁን አበበ ይመስክርልሃል ከበደ ይመስክርልሃል እግዚአብሔር ልጅ መሆነን እሚል መጽሐፍ ቅዱስ ክፍል የለም አይደለም ነህ ብሎ ይከራከራል እሚል መጽሐፍ ቅዱስ ክፍል የለም ሲከራከር ቢውል ቢያድር እኔ የሙላለም ልጅ ነኝ ሲከራከር ቢውል ቢያድር እኔ የእግዚአብሔር ልጅ ነኝ አሜን ነው ወይ አሜን የሚመስክርልኝ አንድ አለ ለጌታ እሱም እናንተ ማታውቁት አብ ነው አለ እኛም የሚመስክርልን አንድ አለ አንዳንዶች የማያውቁት መንፈስ ቅዱስ ነው የእግዚአብሔር ልጆች መሆናችን ከመንፈሳችን ጋር ሆኖ እርግጠኛ አድርጎናል ጌታ ስሙ የተባረከ ይሁን ስለዚህ ፈቀቅ አይደለም ምንለው የለንም ጌታ ስሙ ይባረክ እንግዲህ ሕይወታችሁ በእግዚአብሔር በክርስቶስ ኢየሱስ ተሰውሯልና አይደለም ይለው ሕይወታችሁ ባለበት በላይ ያለውን እሹ እንጂ በመድር ያለውን አይደለም ህይወታችሁ በክርስቶስ ኢየሱስ በእግዚአብሔር ምን ብሏልና ተሰውሯልና ህይወታችሁ ባለበት በላይ ያለውን የማን ህይወት ያለበት የኔ ህይወት ራሱ ባለበት በላይ ያለውን እሹ እንጂ በመድር ያለውን አይደለም ስሙ ይባረክ አሜን ሃሌሉያ አሜን ሃሌሉያ ወደ ክርስትና ህይወት ስንመጣ እነዚህ የጠቀስኩላችሁ 9 ታምራቶች አሉ። በ9 ታምራቶች እስራኤላውያን ነጻ መውጣት አልቻሉ። እግዚአብሔር እጁን እየዘረጋ ድንቅና ታምር እያደረገላቸው የነጻ መውጣታቸው መጨረሻ ያለው በ10ኛው ታምር ነው። 10ኛው ታምር እግዚአብሔር በሚያደርግላቸው ሳይሆን እግዚአብሔር በሆነላቸው የሚደረግላቸው ነገር ነው። እግዚአብሔር እጁን ዘርግቶ ያደረገላቸው ነገር አለ። ነጻ በትክክል የወጡት ግን ወገኖቼ እግዚአብሔር ለነሱ ሲሆንላቸው ነው። ከነጋናቸው ወይ እግዚአብሔር ለነሱ ሆነላቸው። አሁንም የምነግራችሁ ነገር ሰዎች እጅ ጫንላቸዋል አለ አው ልክ እንደዚህ ታምር ይደረጋል። እጅ ሲጫን ታምር ይሆናል የሆነ ነገር ሲሆን ታምር ይሆናል። ግን እስራኤላውያን
እንዲያውም ምን ይላል ያስቸኩላቸዋል አላቸው እግዚአብሔር ሲናገር ላንብብላችሁ አሁን ነጻት ወጣላችሁ አላቸው ጌታ ስሙ የተባረከ ይሁን ስሙ እግዚአብሔር ሙሴን በፈርዖንና በግብጽ ላይ ገና አንዲት መቅሰፍት አመጣለሁ አለው አንዲት መቅሰፍት ለጠላታችሁ መቅሰፍት የሚሆነውን ምስጢር ነግራቸዋል ስሙ ዛሬ የጠላታችሁ መቅሰፍት ሰምታችሁ ሄዱ ጠላት መቅሰፍት ይመታዋል ዛሬ ቀድም ያወራነው ነገር ለጠላት መቅሰፍት ነው ጌታ ስሙ ይባር ከእግዚአብሔር የተወለደ ክፉ እንዳይነካው እናውቃለን ይላል በቃ በእግዚአብሔር ልጅነታችሁ ድፍረትና ሙላት ስትመላለሱ መቅሰፍት ነው ለጠላታችሁ እነቴ ነው መነግራችሁ መቅሰፍት ነው አንብቡት አንደኛ ዮሐንስ ምዕራፍ 4ን ስታነቡ ልጆች ሆይ እናንተ ከእግዚአብሔር ናችሁ አሸንፋችሁማል ይላል ምን ማለት ነው ከእግዚአብሔር ስለሆናችሁ ነው ያሸነፋችሁት ማለት ነው እነሱ ከእግዚአብሔር አይደሉም ይላል እናንተ ከእግዚአብሔር ናችሁ አሸንፋችሁማል ጌታ ስሙ ይባረክ ከእግዚአብሔር ከተወለደ በቀር ይላል ደግሞ ዓለምን የሚያሸንፈው ማን ነው ከእግዚአብሔር ምን ካለ በቀር ከተወለደ በቀር አንድ ሰው ከእግዚአብሔር ካልተወለደ ዓለምን ኃጢያትን ዲያብሎስን ማሸነፍ አይችልም ከእግዚአብሔር ግን የተወለደ ሰው በተፈጥሮ በማንነቱ ሱፐሪየር ነው ሊሸነፍ አይችልም ልክ ከማይጠፋ ዘር ተወልዳችኋል እንደሚለው ሁሉ ከማይሸነፍ ዘር ተወልዷል ያ ሰውዬ የበላይ ከሆነ ዘር ተወልዷል ስለዚህ የሚያሸንፈው ዓለምን ከማን የተወለደ ነው አንድ ክርስቲያን እንዴት ዓለምን ያሸንፋል ከአባቱ ከናቱ በተወለደው መኖር አቆሞ ከእግዚአብሔር በተወለደው ማንነቱ መውጣት መግባት የጀመረ ቀን ዓለምን ያሸንፋል ጌታ ስሙ ይባረክ ዲያብሎስን ያሸንፋል እየሰማችሁ ነው ወይ ዲያብሎስ ሁልጊዜ ብርቱ የሚሆነው በዚህ ዓለም በስሜት ስንመላለስ ነው በእምነት ስትመላለሱ ሁልጊዜ እናንተ ኢየሱስ ማስተር ናችሁ እንደፈለጋችሁ ታረጉታላችሁ በዛ ክልል እናንተ ገዢዎች ናችሁ እናንተ የበላይ ናችሁ እግዚአብሔር ስሙ ይባረክ አንድ ሰው እስኪ ከእግዚአብሔር ተወልጃለሁ በሉ እስኪ ከማይሸነፍ ዘር ተወልጃለሁ በዘር አልሸነፍም በሉ እስኪ ተውት ሌላው ይሸነፋል ግን አሁን አንድ የማይሸነፍ ዘር አለ የእግዚአብሔር ዘር ይባላል ሃሌሉያ ከዛ ተወልደናል ሽንፈት ምን ጎናጸፈው ከበዛኛው ከመኖር ስንወጣና ይሄኛው መቁጠር ስንጀምር በዚህኛው መመላለስ ስንጀምር ነው እግዚአብሔር ስሙ የተባረከ ይሁን ስለዚህ እግዚአብሔር የመጨረሻውን ምስጢር ገለጠ ለምንድነው እግዚአብሔር የፈርዖንን ልብ ያጸናው ያደነደነው ብትሉ ወደ መጨረሻው ሬቨሌሽን ይመጡ ዘንድ መገለጥ ይመጡ ዘንድ ነው ለነሱ እነተኛ ነጻ መውጣትና እነተኛ በረከት እነተኛ አዲስ ህይወት የእግዚአብሔር እጅ ተዘርግቶ ጓጉንቸር መምጣት ቅማል መምጣት ደም መሆን ምናምን ሳይሆን አንድ ነገር ወደ ህይወታቸው መምጣት እንዳለበትና የእነተኛ የአርነት መሰረታቸው ያ እንደሆነ ሊያበራላቸው ነው የፈለገው የዲያብሎስ የፈርዖንን ልብ ያደነደነው እግዚአብሔር ነው መጽሐፍ ቅዱስ እንደዛ ይላል እግዚአብሔር ልቡን ምን አደረገው ይላል አጸናው መጀመሪያ አመጸኛ ስለነበር እግዚአብሔር ልቡ ጽኑ እንዲሆን አደረገው እስከ መጨረሻው ሰዓት ማለት ነው ለምን ልክ ህግ ሞግዚት ሆኖ ወደ ክርስቶስ እንደሚያመጣን እነዛ 9 ታምራቶች ሞግዚት ሆነው ወደ አንድ እውነት እንዲያደርሳቸው ፈልገዋል ዛሬ ወደዛ እውነት መድረስ ይሆንላችሁ በኢየሱስ ስም ማን ነው እውነተኛ የጸና ዘላለማዊ ነጻ መውጣት የሚፈልግ እሱን ምስጢር ነው ለነግራችሁ ይሄን ሁሉ ያወራሁት ክብር ለስሙ ይሁን መቼ ነው እነዚህ ሰዎች በእውነት ፈርዖን ሂዱልኝ ውጡልኝ ያላቸው ይሄ ሁሉ ታምራት ሂዱልኝ ውጡልኝ ሳያሰኘው ማለት ነው መቼ ነው ብትሉ ምዕራፍ 12 ላይ እግዚአብሔር የመጨረሻውን መገለጥ አመጣላቸው ጌታ ስሙ ይሄ የመጨረሻው መገለጥ እንደ ቀድሞ የሆነ ነገር የማድረግ መገለጥ አይደለም እንደሱ አይነት አይደለም እግዚአብሔር ለነሱ የሚሆንላቸው ነገር ነው እግዚአብሔር ለነሱ የሚያደርግላቸው ሳይሆን እግዚአብሔር ለነሱ የሚሆንላቸው ነገር ነው አሜን ነው ወይ ስለዚህ እንደዚህ አለ ወደየ ቤታችሁ ግቡ አላቸው አያንዳንዱ ሰው ላንድ ቤት ወይም ላንድ ነፍስ አንድ ጠቦት ይውሰድ አላቸው የመጨረሻ መገለጥ መጣ አንድ ጠቦት ይውሰድ ያን ጠቦት ይረዳው እና ከዛ መቃኑና ጉበኑን ይቀቡትና ወደ ቤቱ ገብተው
ቤቱን ይስጉ ዘግተው ደግሞ ምንም ሳያስቀሩ ከዛ ካረዱት ነገር ይብሉ ከተረፈ እንኳን ያቃጥሉት ጌታ ስሙ የተባረከ በማለዳ ሲነሱ ከተረፈ ያቃጥሉት ምንድነው ደግሞ በውሃ አይቀቅሉት ይላል በሳት ይጥበሱት ይላል በውሃ አይቀቅሉት ጌታ ስሙ የተባረከ በራቸውን ይዝጉ ይላል ጌታ ስሙ ይባረክ ኢየሱስ ክርስቶስ ሲናገር እኔ በር ነኝ አለ ጌታ ስሙ የተባረከ እኔ በር ነኝ በኔ በቀር ካልሆነ ወደ አብ የሚመጣ የለም አለ የኢየሱስ ክርስቶስ ስጋዊነት ወይም ሰውነት የመጀመሪያው ወደ እግዚአብሔር ጥበቃ ወደ እግዚአብሔር በረከት ወደ እግዚአብሔር አርነት መግቢያ በራችን ነው ጌታ ስሙ ይባረክ አሜን ነው ወይ ከኔ ጋናችሁ ወይ እግዚአብሔር ስሙ ለዘላለም የተባረከ ይሁን የመጀመሪያ ቃል ስጋ ሆነ ይላል ጸጋንና እውነትን ተሞልቶ በእኛ ምን አለ ይላል አደረ ይላል ጌታ ስሙ የተባረከ ይሁን ስለዚህ ያንተ ምሳሌት ነበር ያሳያቸው የነበር ቤቱም ክርስቶስ ነው ያ የሚበሉትም ክርስቶስ ነው ጌታ ስሙ የተባረከ ይሁን ጉበኑም ክርስቶስ ነው መቃኑም ላይ ተቀባው ክርስቶስ ነው ከዛ ግቡና በሩን ዝጉ አላቸው ጌታ ስሙ የተባረከ ይሁን ከዛስ አንድም ሳታስቀሩ እኔ ልቤን ነካኝ ይሄ ቃል አንድም ሳታስቀሩ ብሉት ስንት ሰው ክርስቶስን አስተርፎ ነው የሚኖረው አስተርፎ ነው እኮ የሚኖረው ብራዘር ምንድነው ያለው ጥቅልል አድርገ ክርስቶስን ብላው አሁን ክርስቶስ የሚያረግልህ ሳይሆን ክርስቶስን ስትበላው ነው ነጻነት ያለው ክብር ያለው ምን አለ ስሙኝ በደም ተቀየረኮ you know ሙሴ አለ እንጀራ መና ወርዶላቸዋል እኔ ግን አሁን እኔን ብሉኝ ነው ማለትቻለ ዘን ሌላው ነገር ሁሉ ተውት ማለት ነው አሁን እናንተ እንጀራ ከዛ ጋር እንትን እዛ ጋር እንትን ታምራት እዛ ጋር አይደለም የሚያስፈልጋችሁ እኔ የህይወት እንጀራ ሆኜ ምን በየድላቸዋለሁ መጥቻላቸዋለሁ የሚበላኝ ቢኖር በህይወት ይኖራል አለ ስለዚህ እግዚአብሔር የመጨረሻውን መገለጥ ሰጣቸው ግቡና በጉን ብሉት አላቸው ደግሞ ምንም አታስቀሩ አለ ይጣበስ ማለት መከራው ማለት ነው ስቃዩ ማለት ነው ያ ማለት ነው ጌታ ኢየሱስ ክርስቶስ በመስቀል መከራ ራሱን ቆርሶ እንካቹ ብሉ አለን ጌታ ስሙ ይባረክ ይሄ አደገኛ ታምር ነው ክርስቶስን መብላት ክርስቶስን ጥቅልል አድርገ መውሰድ ሲጀምር ጠላት ሁሉ ሄድልኝ በኢየሱስ ስም ማለት አያስፈልግም በቀኝ ያለ ውጣ በግራ ያለ ውጣ በሰሜን ያለ ውጣ ጎረቤቴ ላይ ያለ አይደለም አንተ ስትመጣ እሱ ወጥቶ ይሄዳል አንተ የእግዚአብሔር ልጅ ግዚያችን ሳይደርስ ልታጠፋን መጣህናል የሚያበራ የንጋት ኮከብ ክርስቶስ ኢየሱስ እያበራ ሲሄድ አንተ ከበላው ደግሞ አንተ ላይ ያበራል አንተ ላይ ያንጸባርቃል ግንባር ላይ ያንጸባርቃል አፍ ላይ ያንጸባርቃል አይን ላይ ያንጸባርቃል ውጡልኝ አላቸው ውጡልኝ ሂዱልኝ አላቸው ሃሌሉያ ወገኖቼ አይደላችሁም አልፈልጋችሁም አሁን ልዩነት ተፈጥሯል እናንተ ጋር ሌላ ማንነት ገብቷል ሌላ ማንነት እናንተ ከሌላ ማንነት ጋር ተዋህዳችኋል አላችሁ ዮሐንስ ወንጌል ምዕራፍ 1 እኮ ሚያወራን በአጠቃላይ ይሄን ነው ምን ይላል እኛ ራሳችን ይላል ከሙላቱ ተቀበለን ከምኑ ተቀበለን ማለት የሱ ከሆነው ማለት ነው በርሱ ሆናችሁ በርሱ የመለኮት ሙላት ሁሉ ይኖራል ይላል የክርስቶስ ሙላት ምንድነው ንገሩኝ እስኪ በርሱ የመለኮት ሙላት ይኖራል ይላል ንገሩኝ እስኪ የክርስቶስ ሙላት ምንድነው ክርስቶስ ምንድነው የተሞላው መለኮት አይደል እንዴ ምን አለው ሌላ ክርስቶስ ምንድነው የተሞላው ኦኬ ይሄ ነገር በምንድነው የተሞላው መጽሐፍ በቆላሴስ ምዕራፍ 2 ደግሞ ሲናገር የመለኮት ሙላት በማን ይኖራል በሰውነት ይላል በአካል የሚኖረው በማን ነው በክርስቶስ ነው ይላል የመለኮት ሙላት በክርስቶስ ውስጥ አለ ቆላሴስ ላይ ሲናገር ዮሐንስ ደግሞ ምን አለ እኛ ደግሞ ከዛ ሙላት ምን ብለን ተቀብለን በጸጋ ላይ ምን በስቶልናል አለ ጸጋ በስቶልናል እግዚአብሔር ስሙ ይባረክ ሃሌሉያ እስኪ በሉ በጸጋ ላይ ጸጋ በስቶልኛል በሉ እስኪ በሉ እስኪ እንደገና በጸጋ ላይ ጸጋ
በዚህ ዮሐንስ አነጋገር ጸጋ ማለት የመለኮት ሙላት ነው ማለት ነው። ከርሱ ሙላት سنቀበል እሱ የባህሪው ነው። እኛ ግን በምንድን ነው የተቀበልነው? በጸጋ ነው የተቀበልነው። እሱ ልጅነት የባህሪው ነው። እኛ በጸጋ ልጆች ሆነን በቃ ምንም እኮ ኦርቶዶክስ እንኳን ያምናል። ይሄ በጣም ኤሌመንታሪ ነገር ነው። To that extreme they believe የነሱ ቴዎሎጂያንስ የኛ ቴዎሎጂያንስ የነሱን ቴዎሎጂያንስ ነገር ማንበብ አለባቸው። የካቶሊክ እና የኦርቶዶክስ ቴዎሎጂያንስ ማለት የሚያምኑት የእግዚአብሔር ጸጋ ብለው አደረገን ብለው የሚያምኑት ኤክስቴንት ከኛ እጅግ የላቀ ነው። እየሰማችሁ ነው ወይ? እየሰማችሁ ነው? ትክክል ባይሆንም በዛ ደረጃ ባይሆንም ግን ኢየሱስ ክርስቶስ በማንነቱ ያለውን ሙላቱ ምንድነው? መለኮት። የመለኮት ሙላት በርሱ በሰውነት ተገልጦ ይኖራል ይላል። የኢየሱስ ክርስቶስ ሙላት የዚህ ሙላት ምንድነው? ውሃ ነው። የክርስቶስ ሙላትስ ምንድነው? መለኮት ነው። እኛ ከሙላቱ ምን ብለን ይላል? ተቀበለን። This is victory. ድሉ ይሄ ነው። ዛሬ አንድ ሰው እንዲገባው ፈልጋለሁ። ምን ነው ተደናገራችሁ? መጽሐፍ ቅዱስ ነው ማነበው። እኛ ከምኑ ተቀበለን? እሱ ከሞላው ነገር ምን ብለን ተቀበለን? በጸጋ ላይ ጸጋ ምን ብሎናልና ተሰጥቶናልና። ከመለኮት ሙላት አንድ ስትወስዱ እንደገና ሌላ ማለት grace upon grace ነው የሚለው። ወይም ላይክ እንደ መከመር ማለት ነው ቃሉ። ተከምሮብናል አይነት ነው የሚለው። ከምኑ ተቀበለን? ከሙላቱ ተቀበለን። እስኪ በሉ ከምኑ ተቀበለን? ስለዚህ ለእስራኤል ምን አላቸው? እውነተኛው ነጻነት እውነተኛው ድል ያለው እኔ በሙላት በእናንተ ውስጥ ስኖር ነው። part of you የእናንተ አካል ስሆን ነው አለ። ዛሬ ኢየሱስ ክርስቶስ የእናንተ አካል ነው ነግራቸዋል። እየሰማችሁ ነው? ይሄን መጨረሻ ዘመን ማሸነፍ የምትችሉት ይሄ ብርሃን ሲበራላችሁ ብቻ እንጂ በየቦታው ታምራት በመፈለግ አይሆንም። እንደ ክርስቲያን ፈርዖን ምንም አይቆጥረውም። ከዛች ጠብጠብ የምትለው አንዴ ጓጉንቸር አንዴ ምናምን ምትሆነው አጋንንትን የትም አያስወግደው። ነገር ግን እኔ የህይወት እንጀራ ሆኜ መጥቻለሁ። አሜን። እኔን የሚበላኝ ከሙላቴ ወስዶ በሙላቴ ይኖራል። አሜን። ከዛ በኋላ ደግሞ ልክ በደንብ ትንሽ ከሄዳችሁ በኋላ ከገባችሁ በኋላ እንደ ጳውሎስ ትላላችሁ ማለት አሁን እኔ ሄያ ሆኜ አንኖር። ልክ እንደ ጳውሎስ ደግሞ አሁን ክርስቶስ በእኔ ይኖራል ማለት ጀምራላችሁ። አሁን ምን ኖረው እኔ አይደለሁም። የጳውሎስ ዘመን ላይ ያቆመ እውነት አይደለም ይሄ። አሜን። ክብር ለስሙ ይሁን። አሜን። ሃሌሉያ። አሜን። እውነተኛው ነጻነት ጽኑ ነጻነት። ስለዚህ ለዚህ ነው ከሙላቱ ተቀበል ያልኩት። ያንተ ህይወት የኔ ህይወት እግዚአብሔር ይወሰነልን ከአባትና ከእናታችን ባገኘነው ልንኖር እየተፈጨረጨርን እየተጣጣርን እየጋርን ልንኖር ሳይሆን እየሰማችሁ ነው ወይ? ከመለኮቱ ሙላት እየወሰድን በጸጋ ላይ ጸጋ ተሰጥቶናልና በቃ በጸጋ ላይ ጸጋ ተሰጥቶናል ጌታ ስሙ። ከዛ እየወሰድን በዛ ልንኖር ነው የተጠራ ነው። ከላይ የተወለድነው ከላይ ከተወለድን በኋላ በጥንቱ ልንኖር አይደለም። አንዴ ከአምላክ ተወልደን ከዛ በኋላ በሰው ልንኖር አይደለም። ከዛ በኋላ የባርነት ቀንበር በህይወታችን በፍጹም አይሰራም። ክብር ለጌታ ይሁን። አንድ ሰው የገባው ሰው አለ? ስሙ ይባረክ። ተነሱና ትንሽ እንጸልይና መልሰን እንጸልያለን።
ካሰ በለስቲ ፍቅር ነክቶኝ ምን አደርጋለሁ ምን አረጋ እጄን ዘርግቼ እጄን ዘርግቼ ፍቅር ነክቶኝ አልበሉት እስቲ ፍቅር ነክቶ ኤላ ባህሪና ባራ እጄን ዘርግቼ እጄን ዘርግቼ አመልክሃለሁ ሃሌሉያ ማላባሻላ ባህዲና ባሩስ ኢላ ባህዲና የመጨረሻ የፍቅሬ ጠግነ የመጨረሻ የረሃቤ ጠግነ የመጨረሻ የርካታዬ ጠግነ የመጨረሻ የረሃቤ ጠግነ የመጨረሻ በርትስ የመጨረሻ የረሃቤ ጠግነ
የመጨረሻ የርካታዬ ጠግነ የመጨረሻ የርሃቤ ጠግነ የመጨረሻ የርካታዬ ጠግነ ምን አለ ካንተ በላይ ጓጓለት እዚህ ምድር ላይ ምን አለ ካንተ በላይ ምሳሳለት እዚህ ምድር ላይ ምን አለ ካንተ በላይ ምጓጓለት እዚህ ምድር ላይ የመጨረሻ በሉት እስቲ የመጨረሻ የርሃቤ ጠግነ የርካታዬ የመጨረሻ የርካታዬ ጠግነ የመጨረሻ የረፍቴ ጠግነ የመጨረሻ የሰላሜ ጠግነ ምን አለኝ እኔ ምን አለ ካንተ በላይ ምጓጓል እዚህ ምድር ላይ ኦ ምን አለ ካንተ በላይ ምጓጓል ምን አለ ካንተ በላይ ምጓጓል እዚህ ምድር ላይ በኢየሱስ ስም በኢየሱስ ስም እህ ሰዓት ነው የሚያገኛችሁ አሜን እቤታችሁ ማይለቃችሁም እዚህ ማይለቃችሁ የሆነ ያለው ይታያችኋል አንዴ ከተነካችሁ አይለቃችሁ በጌታ በኢየሱስ ስም የዚህን ሰው አርነት እናውጃለን አሜን ነጻነቱን አውጃለሁ በኢየሱስ ስም በመንፈስ ቅዱስ ሰዓት አሜን በኢየሱስ ስም አሜን ከዚህ ሰዓት ጀምሮ ነጻ ይሁን አሜን በኢየሱስ ስም በረከት በላዩ ላይ ይሁን አሜን አሜን ሰዓቱ ይንካችሁ እሳቱ ይንካችሁ በኢየሱስ ልቤ ሸጭ ራስን አልሰወርክም
ፈልጌ አላጣውህም ድረስልኝ ብዬ ራስን አልሰወርክ ፈልጌ አላጣውህም ድረስልኝ ብዬ ራስን አልሰወርክ ፈልጌ አላጣውህም ድረስልኝ ብዬ ራስን አልሰወርክ ውሃ በሌለበት በደረቅ ምድር ነፍሴ ውሃበሌለበት በደረቅ ምድር ነፍሴ ጥቅም ታገኘች አገኘች አገኘች በቅቤና በስብ እንደሚረካ ሰው ሳገኝ ልቤ እንደዛለው በቅቤና በስብ እንደሚረካ ሰው ስቀምስ ውስጤ እንደሳረው ዘላለም በላይ ኢየሱስ ስም የበሽታ ኃይል ከላዩ ላይ ተሰበር። ሂድ በኢየሱስ ስም ሂድ በኢየሱስ ስም በጌታ በኢየሱስ ስም ጻነቱን አውጃለሁ። ሂድ በኢየሱስ ስም በጌታ በኢየሱስ ስም የእግዚአብሔር ኃይል በላያችሁ ላይ ይሁን። አሜን። ጠላቶቻችሁ በጌታ በኢየሱስ ስም ይያዙ። አሜን። ጨለማ ይያዝ በጌታ በኢየሱስ ስም። አሜን። የጨለማ ኃይል ይያዝ በጌታ በኢየሱስ ስም። ድግምት የድግምት ኃይል፣ ጥንቆላ የጥንቆላ ኃይል አሁን ይያዝ በጌታ በኢየሱስ ስም። በመንፈስ ቅዱስ ሰዓት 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 ይያዝ አሁን በጌታ በኢየሱስ ስም። ነገራችሁን አስሮ ያዘ፣ ስኬታችሁን አስሮ ያዘ። አውጡት ወደዚህ ወደዚህ እሳት ወደዚህ አውጡት። አሁን ይውጣ በጌታ በኢየሱስ ስም። አስወጡ አስወጡ አስወጡ። ውጣ በኢየሱስ ስም ውጣ በኢየሱስ ወደዛው ሰደድ። ውጣ በኢየሱስ ስም አስወጡ አስወጡ። አሁን በመንፈስ ቅዱስ ሰዓት አሬስትድ ሆኗል ተይዟል በጌታ በኢየሱስ ስም። አስወጡ አስወጡት በጌታ በኢየሱስ ስም። ህይወታችሁን ያሰረ፣ ስኬታችሁን ያዘ፣ ጤንነታችሁን ያዘ የጥንቆላ የድግምት የሟርት መንፈስ በጌታ በኢየሱስ ስም አስወጡ አስወጡ። አትራሩላቸው አላችሁ አላችሁ ለራሳችሁ አስወጡ። ውጣ በሉት ውጣ በሉት በጌታ በኢየሱስ ስም። ውጣ በሉት በጌታ በኢየሱስ ስም። ውጣ ውጣ በኢየሱስ ስም። አዘጡት ወደ ውጭ ወደ ውጭ። ውጣ በኢየሱስ ስም። አዘጡት ውጣ አዘጡት አዘጡት አዘጡት። ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። የጨለማ ኃይል የጨለማ ኃይል ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ወደ ኋላ የሚጎትታችሁ በትዳር እንዳትሳኩ፣ በትምህርት እንዳትሳኩ፣ በስራ እንዳትሳኩ፣ በህይወት እንዳትሳኩ ከጀርባ ሆኖ የሚሰራ መንፈስ
አሁን ይውጣ በጌታ በኢየሱስ ስም። በህልም የገባ በድግምት የገባ በማርት የገባ በዘር ግማን የገባ ውጣ በጌታ በኢየሱስ ስም። አስወጡት አስወጡት በጌታ በኢየሱስ ስም። እዛኛው አዳራሽ ያላችሁ አስወጡ አስወጡ። የናንተ ወዳጅ አይደለም። ከውድቀት ጀርባ አጋንንት አለ። ካለመሳካት ጀርባ አጋንንት አለ። ከበሽታ ጀርባ አጋንንት አለ። ውጣ በሉት በጌታ በኢየሱስ ስም። አስወጡት አትራሩለት። አስወጡት አስወጡት አስወጡት። ውጣ በኢየሱስ ስም። በኔ ላይ ስፍራ የለህም። በጌታ በኢየሱስ ስም ለቃቸው ንቴዳ ዛለው። ልባቸው ለቀይድ ራሳቸው ለቀይድ። ሃሌሉያ የኃይል እና የቅባት ሰዓት ነው። ውጣ በኢየሱስ ስም። አ በል አ አ ተነስ ተነስ ተነስ። ትወጣለህ? ለቃ ትሄዳለህ? አሃ ወጣለህ። ምን ትሰራለህ በሷ ህይወት? ቀጥል ውጣ አሁን። እሺ ወጣ ቀጥል። እሺ ወጣ የመጨረሻ ይድ። እሺ ሂድ በኢየሱስ ስም። ቀጥል አሎጣ ሂድ በኢየሱስ ስም። እሺ በቃ ወጣለሽ። ቀጥል ቀጥል አሁን ሂድ በኢየሱስ ስም። ሂድ ህይወቷን ያጎሳቆልክ የጨለማ ኃይል ነገሯን በትነ የበላ በሉጣው። እሺ ወጣው። ቀጥል በቃ ወጥቻለሁ። ቀጥል ወጣው ሂድ አሁን ሂድ በኢየሱስ ስም። ቀጥል በኢየሱስ ስም። አስወጡ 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 አስወጡ። ይውጣ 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 በኢየሱስ ስም። ይውጣ በጌታ በኢየሱስ ስም። እናንተ በእግዚአብሔር ኃይልና ክብር ነው መውጣት ያለባችሁ። ፈውሳችሁን ተቀበሉ። ነጻነታችሁን ተቀበሉ። ኢየሱስ ደሙን ያፈሰሰው ለነጻነታችሁ ነው፣ ለክብራችሁ ነው። ውርደት ዛሬ ይራገፍ በኢየሱስ ስም። በምንም ምክንያት በህይወታችሁ ላይ ያለ ውርደት ይራገፍ። በበሽታ ይሁን፣ በድግምት ይሁን፣ በጥንቆላ አሰራር ይሁን፣ በህይወታችሁ ላይ ያለ ውርደት ይራገፍ በኢየሱስ ስም። ጨለማ በጌታ በኢየሱስ ስም ይገፈፍ። አትፍቀዱለት በህይወታችሁ ላይ እንዲጸና።
ልባችሁን ከከፈታችሁ ያክፉ መንፈስ ለቋችሁ ይሄዳል። አይ ዝግ ካረጋችሁት ግን ያው እንደዚሁ ትንከባለላላችሁ። በጌታ በኢየሱስ ስም ነጻነቷን አወጅን። ነጻሁኝ በኢየሱስ ስም። ሂድ በኢየሱስ ስም። ጊዜ አብቅቷል። ሂድ በጌታ በኢየሱስ ስም። በጌታ ውጣ በኢየሱስ ስም። ቀጥል። የመጨረሻ ሂድ። ውጣ በኢየሱስ ስም። ምን ትሰራለህ? ተገኘ። ምን ትሰራለህ? ምን ትሰራለህ? ምን ታደርጋለህ? ኦኬ ሂድ አሁን በጌታ በኢየሱስ ስም። በመንፈስ ቅዱስ ሳት በኢየሱስ ስም ከዚች ሴት ልነጠልኩ በጌታ በኢየሱስ ስም። በኢየሱስ ስም ነጻሁኝ በኢየሱስ ስም ስልጣን። አንድ ማይክ እዛ ሂድ። በጌታ በኢየሱስ ስም ሂድ ብያለሁ። በኢየሱስ ስም ቀና አርግ። ይሄን እሳት ተቀበሉ በጌታ በኢየሱስ ስም። ምን ሆንክ? እጄ ውስጥ እንደ ኤሌክትሪክ ከጆፍ ይወጣል። እንደ ኤሌክትሪክ እየነዘረኝ ነው እያጣመመው። ኦኬ ዋሽ
ዋሽ ራቻ ካታራማቾካ ማሻ ቀደም ብያቸዋለሁ እንግዳ ነገር መጥቷል አያ እንግዳ ነገር መጥቷል ኤራጎ አቡባ አሪማቴ ማባዬ ኡራባ ኦ ያረገልኝ እንዴት ይረሳል አበቃሰን ጌታ ጀምሯል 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 ውለታው ብዙ ብዙ ሰላሙ ብዙ ብዙ እረፍቱ ብዙ ብዙ ውበቱ ብዙ ብዙ ጌታ አለብኝ ያንተ ውለታ ጌታ አለብኝ ያንተ ውለታ ጌታ አለብኝ ያንተ ውለታ ጌታ አለብኝ ያንተ ውለታ ውለታው ብዙ ብዙ ሰላሙ ብዙ ብዙ እረፍቱ ብዙ ብዙ ውበቱ ብዙ ብዙ ጌታ አለብኝ ያንተ ውለታ ጌታ አለብኝ ያንተ ውለታ ጌታ አለብኝ ያንተ ውለታ ጌታ አለብኝ ያንተ ውለታ ይረሳል ያደረክልኝ በቀራኒ የከፈልክልኝ ፍቅር በህይወቴ ዛሬም ትኩስ ነው ግን ካላጠረኝ እንዳንተ እንደምር ቃላቶች ያጥሩኛል ብላ ቃላቶች ያጥሩኛል ኢየሱስ ህይወት እንጀራ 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 በጉበኔ ላይ በበሬ መቃነ የኢየሱስ የደም ፈሶበት የለም ሂል በኢየሱስም ትገቀው ሄል ልጅ ንጻነቱን አውጃለሁ ሂል በኢየሱስም ሂል በኢየሱስም ተሳብደ ይገባ ቀጥል ሂድ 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 ለቀህ ሂዳውን ጭንቅላቱን ለቀቅ ሂል በኢየሱስም
በጌታ በኢየሱስ ስም ስልጣን ተፈወስ በጌታ በኢየሱስ ስም ተፈወስ በኢየሱስ ስም ስልጣን ነጻ ሁን በጌታ በኢየሱስ ስም በጌታ በኢየሱስ ስም ስልጣን በጌታ በኢየሱስ ስም ስልጣን የጭንቀት መንፈስ ከዚህ ምሽት ጀምሮ በሱዮት እድል ፋንታ የለህም ለቀ ሂድ አሁን ሂድ በጌታ በኢየሱስ ስም ሂዳውን በኢየሱስ ስም ተመለሰላት ገባ ቀጥል ሂዳውን በኢየሱስ ስም ስልጣን በኢየሱስ ስም ነጻው ተነስ ብራዘር አይዞ ሰላም ነው ምን ተሰማ በጣም ሰላም ተሰማኝ ታወቀ ሰላም ከላይ ለምን እንደሆነ እንደወረደና ከላይ ለምን እንደሆነ እንደተነሰን ሆነኝ ከላይ ላይ ምን እንደሆነ ወደቀ እንደወደቀ ታየ እንኳን ደስ አለ እንኳን ደስ አለ ዴሊቨራንስ እነሱ ላይ ነው ዋናው የመጮፍ መለፍለፉ አይደለም ሲወጣ ደግሞ ለኔ ግልጽ ነው በጣም ጌታ ስም ይተባል ደስ ብሏል በጣም ደስ ብሎኛል ማነው ስምህ ቴዲ ከታ ከኔ የመጣው ኮሳና ኦ ተባረክ መንፈስ ቅዱስ ባንተ ላይ ይሁን እዚህም ሲጀምር በሳ ሰላም ባንተ ላይ ይሁን በኢየሱስ ስም አሜን ጌታ ስም ይባረክ ይታወቃችኋል ህልውን ነው እ ነው ለኔ ብቻ ነው የሚታወቀኝ ለኔ ብቻ ነው ለእናንተ የሚታወቃችሁ ምን ነው አቆረፋችሁ እኔ ካልመጣሁ አይታወቃችሁም ባለ ገረማ ምስጋና እናምልኮይ መቅደስ ይግባ ምስጋና እናምልኮይ ማደሪያ ይግባ ባለሞገስ ምስጋና እናምልኮይ ማደሪያ ይድረስ ምስጋና እናምልኮይ ባለ ገረማ ምስጋና እናምልኮይ መቅደስ ይግባ ምስጋና እናምልኮይ ማደሪያዬ ባለሞገስ ምስጋና እናምልኮይ መቅደስ ይድረስ ምስጋና እናምልኮይ መቅደስ ካንተ በቀር አምላክን ያናመርኪም ሌላ ሌላውን ልብ ያልፈቅድም እሺ ማራለኝ ካንተ በቀር ባለ ገረማ ምስጋና እናምልኮይ መቅደስ ይግባ ምስጋና እናምልኮይ መቅደስ ባለ ሞገስ ምስጋና እናምልኮይ መቅደስ ይድረስ ምስጋና እናምልኮይ መቅደስ ካንተ በቀር አምላክን አላመልክም ሌላ ሽማራለኝ ካንተ በቀር አምላክ ያናመልክም ለናለናው ሽማራ ሰጥሃለሁ ጌታዬ ክብር ሰጥሃለሁ ኢየሱስ ተመልከቱት ታያችኋል
በጌታ በኢየሱስ ስም ተፈወስ። በጌታ በኢየሱስ ስም ነስር ጭንቀት በኢየሱስ ስም ከህይወቱ ላይ ለቀቀ። ተነስ ተነስ። ምን ሆነ ነው? ምንድነው የተሰማ? ለምን ነገር እዚህ ጋር እዚህ አሁን ምን ተሰማ? ስትነካኝ የሆነ በጣም የሚከብድ ነገር እዚህ ጋር ተሰማ። ለዛ ነው እዚህ ያልከው? አሁንስ? አሁን ቀና በል። በጌታ በኢየሱስ ስም ተፈወስ። ኢየሱስ ከዚህ በሽታ ጀርባ ያለ ክፉ ለቀው ሂድ። ሂድ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ከዚህ በሽታ ጀርባ ያለ የጨለማ ኃይል ለቀው ሂዳውን። ውጣ በኢየሱስ ስም። ስልጣን ነፍሰ ገዳይ መግደል አትችልም። ቀጥል። መግደል አትችልም ነፍሰ ገዳይ ቀጥል። ቀጥል። ውጣ። ተይዘሃል ክፉ ተይዘሃል። ለቀው ሂድ ይህን ሰው በጌታ በኢየሱስ ስም። አርነቱን አወጅኩ። ነፃነቱን አወጅኩ። ሂድ በኢየሱስ ስም። ሂድ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ከህይወቱ ላይ ውጣ በኢየሱስ ስም። ነፃነቱን አወጅኩ። አሜን። በጌታ በኢየሱስ ስም ነፃ ሁን። አሜን። በኢየሱስ ስም ነፃ ሁን። ሰላም ነው? አሁን እንዴት ነህ? ምንም አለ እ? የሆነ ዚጋ እያመመኝ ነበር። ዚጋ በጣም እያመመኝ ነበር። ምንድነው የሚያመኝ ነበር? በጌታ ነህ አይደል? ስፋለው ፊትን ሳየው፣ በረታው ፊትን ሳየው፣ እቆማለው ፊትን ሳየው፣ እጽናናለው ፊትን ሳየው፣ ተስፋለው ፊትን ሳየው፣ እፈወሳለው ፊትን ሳየው፣ እቆማለው ፊትን ሳየው፣ እጽናናለው ፊትን ሳየው፣ ተስፋለው ፊትን ሳየው፣ በረታው ፊትን ሳየው፣ እቆማለው ፊትን ሳየው፣ እጽናናለው ፊትን ሳየው፣ ተስፋለው ፊትን ሳየው፣ እቆማለው ፊትን ሳየው፣ ጌታ በኢየሱስ ውጣ። ውጣ በኢየሱስ። ተነስ። ቆም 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 ቆም። ቀጥ ወደ ላይ ና። ወደዚህ ተመልከት። ምን ትሰራለህ እሱ ጋር? ምን ትሰራለህ? እ እ
ህይወቱን አባከንኩ። ህይወቱን አባከንከው? መቼ ነው የገባህበት? አብቅቶልሃል። ሂድ አሁን ሂድ። መጨረሻ በኢየሱስ ስም